እኔ እግሬን እንድፈወስ ነበር የሄድኩት። ወንጌላይነት እንደ ዳይኖሰር ነው። ኡስታ ምንድን ነው መናፍል? አሁን ምንድን ነው በለንስነት? 255 ብሮች አሉ። ለሰዎች አይ ከዚህ በኋላ እኔ እንደዚህ ብዬ መጠራት አልፈልግም። ጉባኤ ፎከስ ብቻ ያቺ የሶስት ሰዓት ፕሮግራም ናት ፎከሷ። ተጃጃል ካይነት ፋራውን ካይነት ስሜት ነው አሁን ያለው። እዛ ሲሄድ ሚልክ ሼክ ነው የሚሰጡኝ፣ እዛ እዚህ ግን ነገር ሼክ ነው መታረፍኝ ያለ። አሁንም ራሳቸውን መሻር መብታቸው ነው። የሾሙት ራሳቸውን ስለሆነ መሻርም መብታቸው ነው። ቲያትር ቤት ራሱ አንድ ቀን በግድ ሄዳል። ቁጥሩስ ራሱ ከሩቁ ነው እንዲህ ያለ አልመጣችሁም ይላል። ዝም ብዬ ደግሞ ከእነሱ ጋር አልቀልድም፣ አልጫወት የሆነ ነገር ምናምን የሆነ የማይሆን በዋልት መቧለት እና ፌዘኝነት ውስጥ አልገባም። አንድ ወንጌላዊ አንዲት ነቢይ እና ወደ ሶስት መጋቢዎችን በቤተ ክርስቲያን ላይ ሹመሃል። በሉኝም ማለት አትችልም፣ አትበሉኝም ማለት አትችልም። ሁለቱም ዲስኦርደር። እኛ በጮኝነት ጊዜያችን ሳንቲም ስለሌለን አንድ ለሁለት ሻይ ይዘን መጽሐፍ ቅዱስ እንደምናጠና ኢሞሽናል እንዳናረግ ወደ ዋናው ጣቢያ ተላለቅ። ለሰርጉ 10 ቀን ሲቀረው ኢትዮጵያ ገባው። የሚዜ ልብስ ገዛን፣ ስቲም ገባን፣ ተጋባን። አሁን ብድግ ብዬ ከዛሬ ጀምሮ እኔ መጋቢ አይደለሁም፣ መጋቢ አልነበርኩም መጀመሪያ። አባ ዶክተር ቤተን ይባርከኝ፣ እሱ ነው። ምንም ነገር ባረግ አሳውቃለሁ። ሰላም ጤና ስትልን። የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ጥያቸው ጀምሯል። ያለፉ ፕሮግራሞቻችንም ደግሞ ተከታትላችሁ ሀሳባችሁን ምክራችሁ ስክሪኑ ላይ ባለው አድራሻ እንደዚሁም በኮሜንት መስጫው ላይ ስላካፈላችሁን እጅግ አድርጌ አመሰግናለሁ። ዘወትር እንደምንነግራችሁ ፕሪሚየሩ በሚተላለፍበት ሰዓት በቀጥታ ወይም ደግሞ ፕሮግራም የተጫነውን ስትከታተሉ ስለ ጌታ ስለ ኢየሱስ ክርስቶስ በልባችሁ የሚሰማችሁን አንድ ሀሳብ፣ አሁን በልባችሁ ውስጥ ያለ ጥቅስ ቃል ሊሆን ይችላል፣ በኮሜንት መስጫው ላይ እያካፈላችሁን አብራችሁ ብትቆዩ አደራ ማለት እፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ የረጅም ዓመት ወዳጃችን መጋቢ የሆነው ሰው ነው የጋበዝኩላችሁ። መጋቢ ዳኛቸው ኃይሉ ይባላል። በሕያዋን ሰራዊት ተሐድሶ ቤተክርስቲያን ውስጥ በመጋቢነት በዋና መጋቢነት እያገለገለ ነው የሚገኘው። ስለ ሕይወቱ ስለ አገልግሎቱ ከኔ ጋር ቆይታ እናደርጋለን። አብራችሁ ድንቅ በጣም ድንቅ። በዚህ መልክ ስላየው ደግሞ ደስ ብሎኛል። ቦታ እኔ ያገኘው ሰማይ ያየልን ትክክለኛ ቦታ ላይ ቁጭ ብላለ። እግዚአብሔር ይባረክ። ጌታ ቸር ነው። እግዚአብሔር ይመስገን። በጣም ነው ደስ ያለኝ። ዛሬ ረጅም ጊዜ በቃ እንቀጥራለን ወይ ምናምን እና ዛሬ ሞላልን። ሞላልን። በጣም ረጅም ጊዜ እኮ ነው። ስንት ዓመታችን ስንተዋወቅ? በጣም 17 18 እንደዚህ ዓመት በጣም ሳሸብት ሳልሸብት ሳታረጅ ወደዚህ ቆይ እንዳመጣ ከመጣ ሳናረጅ ትላለ። ካሳንቺስ ነበር በጣም ደስ የሚል ጸሎት። ደስ የሚል ጸሎት ፕሮግራም ነበረን። ካሳንቺስ አዳር ጸሎት ነበር የማይረሳ፣ ብዙዎች የታነጹበት። ዛሬ በዓለም ክፍል ሁሉ እየዞርኩ ሳገለግል እዛ ነው መንፈስ ቅዱስ የተሞላሁት ይሉኛል። እዛ ነው መልእክት የመጣልኝ ይሉኛል፣ እዚህ ሀገር እንድመጣ። በሰባት ቀን ውስጥ ውጪ ጀርመን ሀገር አይሃለሁ። ሰባት ቀን በጣም ፓስፖርት ሳላወጣ መታወቂያ ሳይኖረኝ ምንም ነገር ሳይኖር ምንም ነገር በሰባት ቀን ራሴን ጀርመን ሳገኘው የነበረው የእግዚአብሔር አቅም በጣም ይገርመኛል ብለው ይመሰክሩልኛል። በሰባት ቀን ጀርመን አይሃለሁ ይባልና ሰውየው በሰባት ቀን ጀርመን ራሱን ያገኘ ተነጥቆ ይሆን ፕሮሰስ አልቆ ይሆን ምን እንደሆነ የማይታወቅ እዛ ያገኝና እንደዚህ ያሉኝ ሰዎች በብዙ አውቅታ በብዙ ሳውዝ አፍሪካ ጀርመናውን ያልኩ ካናዳ ካልጋሪ ላይ በጣም ብዙ ሰዎች ያንን አዳር ጸሎት አይረሱትም። አንተ ማትረሳው እንዴ? በፍጹም በቃ እኛ እየተደበቅን አንዳንዴ ከቤተሰብ ከምን ከቸርች ምን መጣ ነበርና በቃ አንተ ነበርክ በዋናነት እኮ የምታስተባብረው። በቃ ቲሞች አሉ፣ ግን በዋናነት በቃ አንተ ጋር ነበር የሚያቆረጥ ሁሉ ነገር። በጣም መሃናይም የሚባል ህብረት ነበረ። የዛ የመሃናይም ህብረት አክቹአሊ አምስቱን እኔ የጀመርነው፣ ከዛ በኋላ ግን አው የማስተባብረው የምመራው እኔ ነበርኩ በዋናነት። ያ በዋናነት በጣም ትልልቅ ሰዎች ወጥቶበት ያ እሳት ነው እስካሁን እንግዲህ ተከትሎ ዘይደረሰው። ህብረቱ እኮ ነው አይደል በኋላ ላይ መሃናይም ቤተክርስቲያን ሆኖ ያደገው። ያ ያ የመሃናይም ጉዞ ራሱ በጣም ደስ የሚያስታውሱ ሰው አለ አብረን ሁሉ ትዝ ይላል። ቤት ነበረ ቤት ነበር። ከዛ ደግሞ እንደገና ወደ ፑሽኪን ደግሞ ፑሽኪን ሄድን። ፑሽኪን ሄድን ነበረው ምናምን በቻሌንጁም ደስታው በሁሉም የእግዚአብሔር ፕሬዘንሱ ደስ ይላል። በሁሉ በህልውናው በመንፈሱ ተውጠን እንጂ ምን ያላለፍ ነው ቻሌንጅ አለ? ምን ያላል አይሰማም እኮ በቃ አይሰማም። ያ ሁሉ ቻሌንጅ አይሰማም። መብላት መጠጣት ሳንቲም ገንዘብ ትራንስፖርት ምን ትዝ ይላል? ህልውናው ነው እኮ ሁሌ በቃ ከአንድ ክብር ወደ ሌላ ክብር እያለፍ በህልውናው ታጅበ
በቃ ሪል ፕሬዘንስ ነበር። ሪል ነባራዊ ሁኔታን የሚያስረሳ ችግሮችን የሚያስነሳ ሪል የሆነ ነበር። እኔ ቆይ ወደነዚህ መለሳለሁ እንዶ ይሄንን ካነሳህ ይቀር እንዶ ትንሽ አንዳንድ ነገርን ብንጫወት ጥሩ ነው። ሰሞኑንም ከፓስተር ብርሃን ጋር ስንገናኝ እነዚህ ነገሮች አንስተን ነበርና ለምን እንደው ይሄንን ማነሳለህ? ረጅም አመት ነው አንተ በአገልግሎት የቆየኸው። የናንተ ባችም የሚባለው አለ አሁን ምል ይሄ ሰሞኑ አይደለም የነበረ ነበርና አብራያችሁም ስለተጓዝኩ ስለማቅ ነውና ምን ነበር ኳሊቲው ትላለህ? የአባች ያን ወቅት የነበረው ተካ የቤተክርስቲያን ተካ ያን ወቅት የነበረው መንፈሳዊ መሪ የነበረው እንቅስቃሴ ውስጥ የነበራችሁ ፊት መሮች ምን ነበር ኳሊቲው? ፎከስ ኤሪያችን ነው። ፎከስ ኤሪያችን ክርስቶስ ብቻ ነበር። ታዲያ አትኩሮታችን ትኩረታችን በመንፈስ መረስረስ መንፈስ ቅዱስን መናፈቅ እግዚአብሔርን መናፈቅ እነዚህ ተቀጥያዎቹ ተቀጥያዎቹ እነዚህ ከጎን ያሉት እነሱን ስትይዝ የምትይዛቸው ነገሮች ኢየሱስን ስትይዝ የምትይዛቸው ነገሮች ያው ሳኦልን ባየው ጊዜ በአንደኛ ነገስት ምዕራፍ 9 ላይ አህያ ነበር የሚፈልገው ግን እሱ ይፈልግ ነበር የሚፈልግበትን ሳቅ ይፈልግ ነበር። እኛ ያኔ አህያ ነበር የምንፈልገው የተለያየ ነገሮችን አይደል ነበር የምንፈልገው። ዋና የምንፈልገው ክርስቶስን ቅባት ምድሪቷን በጸሎት ነጻ ማውጣት። አሁን ዝም ብሎ ለማውራት ክርስቶስን ፎከስ ኤሪያ እናርግ ኢየሱስ አሁን ከቤተ ክርስቲያን የለም እና የሚባለው ባይዘው ይባለቀበለው ማለ ግን የኛ ያን ይዘ የነበረው ንኩታ ቆዋል ያን የነበረውን ጄነሬሽን አማኔል የተወለደበት ነው ፌዛርሚ የመጣበት ነው ነሬማ የመጡበት ነው እኛም የተነሳንበት ጊዜ ነው። ምን ረሃብ አለ? ምን ጥማት አለ? ክርስቶስ ቁ ፍቅሩ አሳብዶን ነበር። አብደን ነበር ተነክተን ቀልጠን በቃ በየኮንፈረንሱ መዞር ነው እንትና መጣ መዞር ነው መነካት ነው ምንም የለም በእንባ ማመለክ ነው መጸለይ ነው መጾም ነው። እኔ እናቴ አስታውሳለሁ እባክህን የፀሐይ ብርሃን ይንካህ እባክህን ጧት ከቤት ውጣ ብላ እየለመነችኝ ሰዓት እስካሁን አይረሳኝ። በቃ ጧት አደርን ጧት ገባን ማለት ቁርስ የለም እስከ 6 እስከ 7 ሰዓት ጸሎትን ጸለ እናነባለን እናጠናለን። በቃ ሲዝን ይሰጣል እግዚአብሔር እንደ ዮሴፍ 7 አመት የረሃብና 7 አመት የጥጋብ ዘመን ስቶር ምታረግበትን ዘመን ይሰጣል። ያንን የስቶር ምታረግበትን የምታጠራቀምበትን ዘመን ታጠራቀምበታለህ ከዛ በኋላ ትወጣለህ። እለት እለት አታነብ ማጸልይ ማለት ሳይሆን ያ ህይወት ስለሆነ የሆነ ሰሞን ንኮች ሩቅ ያስኪሏል እንደ ግመል ማለት ነው። ግመል ሶስት ቆዳ ነው ያለው የመካከለኛው ቆዳው ውሃ ማጠራቀሚያ ሆኖ ግመል ታቃለ አንዴ ነው አፉን የሚተክለው አንዴ አፉን ተክሎ ከሳበ በኋላ ከዛ በኋላ ሶስት የሚጠቀመውን ተጠቅሞ ሁለተኛው ቆዳው ላይ ምን ያስቀምጣል ውሃ ስቶር ያደርጋል። ከዛ በኋላ ምድረ በዳ ሂድ ብለው የትም ይሄድላል ከየት ይወጣ ከሁለተኛው ቆዳ ይወጣ ውሃ አምጣልኝ አይለ አለክልክ ያለውና እዚህ ጋር በቃ ወደቁባ አይለ ያህኑ የጠቀመን አንዴ የወሰድ ነው መንፈስ የነካ መንፈስ እና የጥየከኝ ጥያቄ ላይ ለማመጣት ፎከስ ኤሪያችን ዙማችንን ክርስቶስ ላይ በጣም አጥበበን ከላችን በጣም እዛ ላይ ፎከስ ምንም እነዚህ ቅንጥብጣቢ እነዚህ አሁን ርዝራዥ ሆኖ ምንም የሚመጡ ነገሮች ለኛ ምንም የሚሰው እኔ አስተውሳለሁ ራሱ የሆነ ቦታ አገልግለን ፖስታ ምንድነው የፖስታ ምንድነው ፖስታ ትዝ ይላል ከነዳንቴ ጋር ከነ አባቡ ጋር ግሬት ኮሚሽን እንዞር ነበር ዳንኤል ጣሰው ጋር በየክፍለ ሀገሩ እንዞር ነበር ዓለም አቀፍ ሪቫይቫል አገልግሎት አንተ ታውቃለህ እና መጽናና ጋዜጣ የነበሩበት ካልጋሪ ነው ያለው ባይዘው አባይነህና ያ ግዜ ፖስታ አምጥቶ ሲወጡ ፖስታ ምንድነው ምናምን አሁን ምንድነው በለንስና 255 ብሮች አሉ የሆነ በረጅም ፖስታ ውስጥ እንዲህ ብላ ተቀምጣለች እና ምንድነው አለ እንዴ እንደዚህ አይነት ነገር ምን አው አለ ምናምን ምናምን ብሎ ያ ምን ፈልገው የሚያስፈልገው የሚባለው የሚያስፈልገው ኮ የሚባለው ነገር አሁንም አለ። እግዚአብሔር አብዛኞቹ በዚሁ አገልግሎት ውስጥ ያለው ደሞ ሁሉም ደሞ በተገቢ ስፍራ ነው ያለውና አሁን አንዳንድ ጊዜ ቅርብ ጊዜ አሁን የሚጀመሩ አንዳንድ እንቅስቃሴዎች ቶሎ ፎርሽ የሚያረጉበት ነገር ተመለከታለ። ሁለተኛ የሆነ ፍላጎቱ ወይ ይሄ ኢኮኖሚያዊ የሚያስገኘው ነገር ይሆንና ወቀለዛ ጉጉት አላስፈላጊ የሆኑ እንቅስቃሴ መንፈሳዊ እንቅስቃሴዎችን ተመለከታለህና ያንን ግን ትውልድ ግን ከተመለከትከው እኮ አሁን በኢኮኖሚም በትል እግዚአብሔር የባረከው ቤተሰብ የመሰረተ አይደል ደሞዝ የት እንዳለ ማወቅ እኮ ነው። አሁን እኮ ደሞዝን የት እንዳለ ደሞዝን ልሰራ ከፈለከው አታገኘውም
በምሳሌ ላይ ያለው አላለ ባለጠግነትን አይነን በታፈጠበት ባለጠግነት ወደ ሰማይ እንደሚበር እንደንስር ይበርባል እንደተባለው ፎከስ ኤሪያ ዛ ከሆነ ራሱ ያስቆጥረው በሩ ይድባል ገብቷልም ነገር ግን ፎከስ ኤሪያ ክርስቶስ ከሆነ ይስቦ ያመጣዋል ያመጣዋል ስለዚህ ተባርኳል ያ ጀነሬሽን በየዓለማቱ ሳይው ኢቭን ያን ጊዜ የተነኩ አገልግሎቶች የነበሩ ዛሬ አገልግሎታቸውን እንኳን ቢያቆሙ በመንድራዊ ነገር ግን ሪዋርድ የሚያደርግ እግዚአብሔር ስላለ በፍጹም እግዚአብሔር እንደው ተመልካቾችም እንዲሰሙኝ የሚፈልገው ነገር በፍጹም በእግዚአብሔር ቤት ላይና በእግዚአብሔር መንግስት ላይ እኔ ጳውሎስን ባልጠቅሰው ራሴን ጠቅሼ ወዳጆቼን ጠቅሼ አጠገብ ያለው በእግዚአብሔር ቤት ላይና በእግዚአብሔር መንግስት ላይ በቤተ ክርስቲያን ላይ የዘራናቸው ዘሮች በሙሉ የማይጨነግፉ የሚበቅሉ ሪዋርድ ያላቸው ናቸው ና ተከፍሏቸው አይቻለሁ አሜን ተከፍሏቸው አይቻለሁ ያኔ ተጃጃልከ ይመስል አሁን እኮ እንደዚህ ነው የሚለው ሰው ገብቷል ቤተክርስቲያን ላይ ትኩረት ካረክ አገልግሎት ላይ ትኩረት ካረክ አረ ዝም ብለ አገልግሎት አትበል አረ እንትን ዝም ብለ እንትን አትበል ሪዋርድ እንደሌለው ነው ተጃጃልከ አይነት ፋራውን ካይነት ስሜት ነው አሁን ያለው እኮ ገብቷል ነገር ግን ይከፍላል እግዚአብሔር ከፋ ያምላክ ከፍላል እግዚአብሔር መስከን የኔ ማስተውስ አሁን ለምሳሌ ከካሳንቺስ ጸሎት ባሻገር ቀጠናው ተምሮንጌል ስትመጡ አስተውሳለሁኛ ዛ ያለን ምናምን ዋላውን በርቅዳሜ ቀን ምናምን ትይላል ቦታ አላለ ትሉ ነበር ቦታ ነበራችሁናና ይሆነ አሁን በአዲስ ቋንቋ ጀማ ምን ነው አይነት ነበራችሁ ነገር አረ እስቲ አስተውስ ጀማ ይለቀኝ ጀማ አሁንም ጀማ ይለቀኝ ምን ጀማ ዙሪያ ምናምን አይለቀኝ ምን አሁንምና ያ ያኔ ነው ግኛ ቀጠና ሁለት ነው ጌታን የተቀበልኩት በታሪኩ ቴሮስ አገልግሎት በዚህ አጋጣሚ ታሪኩ ቴሮስን ማመስገን ፈልጋለሁ እሱ ሲሰብ ያው አንድ ቀድም እንዳልኩ እኔ እግሬን እንድፈወስ ነበር የሄድኩት እግዚአብሔር ግን እኔን አገኘኝ ለቀድሙ እንዳልኩ አጆችን ሲፈልግ ሳወልን እንዳገኘው እኔ ያኔ እግሬን እንድፈወስ ነበር ቀጠና ሁለት ሙሉ ወንጌል የሄድኩት አባቡም ምለው በጣም ወደው ወንድሜ አለ ያኔ ደሞ አለቃይ ነበር እሺ አንተ አለቃ ነበር ልክነ እና ያኔ እዛ ኒር ነበር በዛ ጌታን ተቀበልን ቀጠና ሁለት ሙሉ ወንጌልን ያሳደገችኝ ቀጠና ሁለት ሙሉ ወንጌልን የተጠመቅኩት ደህንነት የተማርኩት ቀጠና ሁለት ሙሉ ወንጌል ነው ያደግኩት ህብረት እስከ መምራት ድረስ የደረስኩት እዛ ነው ያኔ ቀዳሜ በቃ ቦታ አለ አንቀርም በቃ ይታወቀ ታሪኩ ድረስ ራሱ ከሩቁ ነው እንዴ ያል አልመጣችሁ ይላል በቃ አለን ምን ሰየመበት ቦታ አለንና ያ ነው የነበረው ያ ነገር ነው ደሞ አየ የተተከላችሁበት ብለን እናስበው አይደል አሁን ላለን ለምንጓዝበት ምናልባት አንተ ብታነሳልኝ ደስ ከሚለኝ ነገር አንዱ ለምሳሌ አሁን የካሳንቺሱ ጸሎት ነበር ከዛ የማህናይም ተከላ ነበር በማህናይም ጉዞ ብዙ ያው አብረንም ስለነበርና አንድ እንቅስቀሳዎች ላይ ብዙ ተጉዘሃል ምናምን እና በኋላ ላይ አሁን ለምሳሌ ከጀማው መካከል አንተ አሁን በህያዋን ሰራዊት ተክለ ደሞ ረጅም ተጉዘሃል ማለት ነው ተሼን አስተውሳ ተሼ ደሞ በሌላ አጥቢያ ላይ እንደዚህ የመጓዝ ነገር አለ ሌሎች ደሞ በተለያየ የህወት ነገር ውስጥ የመጓዝ ነገር እና ስለ ጽናት እንድታነሳልኝ ፈልጌ ነው ምክንያቱም ብዙ ወጀብ የነበረበትን አስተውሳለሁ ማለት ቤተክርስቲያንን ለማስቀጠል ከባድ የነበረበት ያንን ተግዳሮት ግን እንደ እግዚአብሔር ቃል በመኖር ማለት አላስፈላጊ የሆኑ አንዳንድ ነገሮች ውስጥ ሳይገባ እንደ እግዚአብሔር ቃል ተኑሮ ቤተክርስቲያንን ተክሎ አሁን እዚህ ጋር ደረሰችበት ይሄ ተጓዝከው ነገር አለ እና እኔ ካንተ ጽናትን ስለያየው ነው እና ስለ ጽናት ትንሽ ነገር ንገሪ ቴንክ ዩ እግዚአብሔር ይባርክ ይሄ መሰረታዊን ዋና ሐሳብ ነው ብዙዎች የሚሉት ነው ጽናት አለ ጽናት የመጀመሪያ ነገር የሚጀመረው ጽናት አንተ ውስጥ እንዲመጣ የሚያደርገው አይቶ መጀመር ነው ነህምያ እንዳለው አይቼ የተነሳው እንዳለ አይቶ የተነሳ ሰው ሁሉ ጽናት አለው ጽናት ከዛ ነው የሚመነጨው ጽናት ከስሜት አይመጣም ጽናት ይመጣው አይታሉ ነው አይተ ተነስተሃል እርግጠኛ ሆነ ተነስተሃል እኔ ምን ላለው ሰው የሚጨርሰው የጨረሰ ቀን ሳይሆን በርግጠኝነት የጀመረ ቀን በርግጠኝነት የጀመረ ሰው ይጨርሳል አሜን የሰው ጅማ የሰው ጭራ መጨረሻ መጀመሪያው ነው የሚወስነው መጀመሪያ መሃል ላይ ያሉት ነገሮች የሚያፍገመግሙና ከመንገድ የሚያወጡት መጀመሪያ መጀመርህን እርግጠኛ ካለመሆን ነው እና ስለዚህ በጣም እርግጠኛው ነኝ በኔ ልብ ውስጥ የታተመ ከኔ ጋር የተዋሃደ የአገልጋይነት መንፈስ አገልጋይ እንደሆንኩ ለአገልግሎት እንደተጠራው
የምሰራው ስራ ደግሞ ስፔሲፊክ የታድሶንና ሰራዊትን የማስነሳት ስራ እንደነበረ በጣም ኮንፈርም አርጌ በመነካት ነበር የጀመርኩት። ስለዚህ ያ ጽናት ከአቅም ይመጣ አለለ ያ ጽናት ከኔ ካራክተር ከኔ ባህሪ ይመጣ ድሮም ጎበዝ ነበርኩልል አልችልም ካይ አይቼ ከመጀመሪ የተነሳ የመጣ ነው። በጣም ብዙ መንገዶች ነበሩ። ያው ማሃናይም የምንለው የነበረው የህብረት ስንጀምረው እንደ እኔ ባስተባብርም በመራም አምስቱ ነን ስለጀመርነው ስሜቱ ርእንትኑ ምንድነው ስሙ ይሄ ፍላጎቱ መነካቱ ነበር እንጂ ስትራክቸሩ አልነበረም። ስትራክቸሩ ብስለቱ አመራር ምን አይነት ነው እንዴት ነው የምንሄደው የሚለው ነገር ሁሉ ግዜ ራሄን የሚያስገድል አሰራርና አደራረግ ነው አካሄድ ነው እና አካሄዳችን ትክክል ስለነበር መሃል ላይ ፌል አርጓል። ያ ፌል ካረገ በኋላ እኔ ደግሞ በጽናት ቀጥለናል። ከዛ በኋላ ያለውን በጽናት ይዘን ቀጠልን። ከዛ በኋላ የነበረው ያው ሁሉም በመንገዱ ላይ የሚሄድበት ግዜ እኔና ፓስተር ተሼ ታሪኩ ቴድሮስ ጋር ያው ከሱም ስለሆነ ጌታን እንድንቀበል ሲረዳን የነበረው ሰላም ወንጌል ሲመሰረት ከመጀመሪያው ጀምሮ ዳንቴ የሚባል አንድ ወንድማችንና አባቡ አብራቹ ጆይን ብታረጉ ከፓስተር ታሪኩ ጋር ከቀጠና ሁለቱ እሱ ደሞ ወጥቶ አዲሱ የሰላም ወንጌል እንቅስቃሴ ነበር። አዎ ለሰላም ወንጌል እንቅስቃሴ ነበር። ስለዚህ ዛ ጀመረን አብረን ጸለት ከያንን ጋር ፓርገን ግን ያው የተዘራ በዘርና ሰዓት እግዚአብሔር ያለ ነገር ስለማይለቀ ከተወሰነ ጊዜ በኋላ በሱ ሰሚት አድርገን እሱ ስሩነን ያገለግልን ከነበረ በኋላ ከዛ በኋላ ደግሞ የእግዚአብሔር ታይም ሲመጣ እንደገና ያንን አገልግሎት እሺ ደግሞ የመቀጠል ነገር መጣ ማለት ነው። የዛሬ 11 አመት አስመናምን አከይ። ስለዚህ አሁን 11 አመት ሆናት ማለት ነው የያዋን ሰራዊት በያዋን ሰራዊት ታድሶ ቤተክርስቲያን ወደ 11 አመት አስመናምን። በጣም ረጅም ጉዞ ይመስለኛል ብለ አጠቃላይ ወደ 10 ብዙ ምክንያቱም ወደ ጸጉሮች ከለር እንዳይመጣ ቁጥር ይሰራሉ ይዘሩ ብላንተ ይደምራሉ አድንግ ማሽን እንደሚያወጡ ብተው እኔ አንዳንድ ነገሮች ብታጫውተኝ ደስ ይለኛል። ሰራዊት ኳሊቲዎች ምንድናቸው? ምላ አንዳንድ ጊዜ በኋላ ላይ አሁን የሰሞኑ አንዳንድ እንቅስቃሴዎችን አነሳለሁ ግን በአንተ አመራር ውስጥ በቤተክርስቲያን እንቅስቃሴ ውስጥ የናንተን ቤተ እምነት ለየት የሚያደርገው ነገር ምንድነው ብለ ታስባለህ? መጀመሪያው ትልቁ ነገር ተሐድሶ ነው። ራያችን ተሐድሶ ማለት ደግሞ back to the origin ነው፣ ወደ መጀመሪያው ወደ ጥንቱ ወደ እግዚአብሔር ትክክለኛው አሰራር። የተሐድሶ ትልቁ ጠላት ደግሞ መበረዝ ነው። ኢሳይያስ 1 ላይ አይተ እንደሆነ ውሃሽ ከዘይት ጋር ተቀላቅሏል ተደባልቋል። አሁን ትልቁ የቤተክርስቲያንን አቀምና ውበት ያሳጣው ነገር ቅልቅል ነው ድብልቅ ነው። እኛ ከዓለምም ሊሆን ይችላል ከተለያየ ቦታ ከሁኔታዎች ከፖለቲካው ከማህበረሰቡ ከመናም የምንደባልቃቸው ነገሮች ያንን ነገር ለምሳሌ በዚህ ውስጥ ኮካንና ውሃ መደባለቅ ቢጀምር ወዲያው የሚፈጠረው ነገር ምንድነው? ከለርለስ ነው የሚሆነው። ከለር ታጣለ። ከዛ በኋላ የኮካውን ጉልበቱንና ኃይሉን ታጣዋለ። powerless ማለት ኃይሉ ታጣዋለ። ከለር አይኖረውም። ቴስቱን ነው ታጣለ። አሁን ዛሬ የቤተክርስቲያን ትልቁ ችግር መታደስ አለበት ምንለው ተደባልቋል። ስለዚህ back to the origin ወደ መጀመሪያው ወደ ጥንቱ መመለስ አለበት። ጥንቱ ኦሪጅናሉ የቱ ነው ካልከኝ ጥንቱ ኦሪጅናሉ የሁላችንም ቱምቢና መለኪያ የሆነው principle የሆነው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ቤተክርስቲያን ምን አይነት ቅርጽ ሊኖራት ይገባል የምንለውን ስንመጣ የመጀመሪያ ተሐድሶ ላይ ፎከስ አርገን ምንሰራው ቤተክርስቲያን ከጉባኤ አስተሳሰብ ወጥታ ደቀ መዝሙር ሰሪ ትክክለኛ የክርስቶስ ማንነትና መልክ ያለው ሰሪ መሆን መቻል አለበት። የጉባኤ አሁን ታቃለ ብዙ ቦታ ቤተክርስቲያን እየጠፋ ጉባኤ እየመጣ ነው። ቤተክርስቲያን እየጠፋ ጉባኤ እየመጣ ነው። ጉባኤ ፎከስ ብቻ ያቺ የሶስት ሰዓት ፕሮግራም ናት ፎከሷ ቤተክርስቲያን በቃ የሶስት ሰዓት። ከዛ ውጪ ያለው የውስጥ ትምርቶች የውስጥ አደረጃጀቶች አብሮ ሰራተኛውን የምንሰራበት ደቀ መዛሙርት የምንሰራበት ሪል ማቴሪያሎች ሪል ሰዎች ምክንያቱም ወደ ጉባኤ የሚመጣው ከጉባኤ ውጪ የሰራው ትውልድ ነው። ከጉባኤ ውጪ ማለት ከዛች ከሴሪሞኒያ ውጪ የውስጥ ትምርቶች። ስለዚህ በእኛ በያዋን ሰራው ይታደሶ ቤተክርስቲያን ትልቁ ምን ሰራው ብዙ ቤተክርስቲያኖችም ከኛ የተጠቀሙበት የአብሮ ሰራተኛ ትምርቶች ምን ላቸዋል ሪል ደቀ መዛሙርት የሚሰሩ ሰው የቤተክርስቲያን ምን ልሱ ምን መምሰል አለበት
ቤቱ የያው የእግዚአብሔር ቤተክርስቲያን የኡነት አምድና መሰረት ያለበት ነው። በዛ ውስጥ እንዴት እንደምትመላለስ ተጠንቀቅ። ባልፈጠኛ ባልመጣ እንኳን ይሄንን እጽፍልሃለሁ ያለው ጳውሎስ ለልጁ ለጢሞቴዎስ የጻፈለት እንዴት ነው ወክም ታደርገው ቤተክርስቲያን ውስጥ? እንዴት ነው የምትመላለሰው? በቤተክርስቲያን ውስጥ ያለ ምልልስ ምን መሆን አለበት? ቤቱ የማን ነው? ሲጀምር ቤቱ የፓስተሩ ነው? ቤቱ የሽማግሌዎች ነው? የቤቱ ባለቤት ማን ነው? የቤቱ ባለቤት የያው የእግዚአብሔር ቤተክርስቲያን ነው የሚለው። ደግሞ የቤቱ ባለቤት አያረጅም፣ ሕያው ነው። አንዳንድ ቤቶች ባለቤታቸው ይሞታል፣ የዚህ ቤት ባለቤት ግን አይሞትም፣ ሕያው ነው፣ ዘላለማዊ ነው፣ ፍሬሽ ነው። ስለዚህ እንዴት ነው የምትመላለሰው የሚሉ ሰው እንዴት ነው ቤቱ ዛሬ ሰሚሽን እንዴት ነው በቤት ውስጥ የሚመላለሰው? እንዴት ነው ቤት ውስጥ ወክ የሚያደርገው የሚለውን የምናስተምርበት። ለምንድን ነው ወደዚህ ምድር የመጣው? አንተን ወደዚህ ምድር ማን አመጣ? እንዴት መጣህ እዚህ ምድር? ዝም ብለህ በቀልት ነው ወይ? የበቀልክ ነህ ወይስ በፕሮግራም ነው ወደዚህ ምድር የመጣው? በእውነት ቃል አስቦ ወለዳችሁ እንደሚል ያዕቆብ 1:10 ላይ ታስበን የተወለድከው ታልመን የተወለድከው እግዚአብሔር ፕሮግራም ዳውንሎድ አድርጎ ነው አንተን ወደዚህ ምድር ያመጣ። ተራ ሰው አይደለም። ለዛ ዓላማ መኖር እስከቻልክ ድረስ፣ ለዛ ፕሮግራም መኖር እስከቻልክ ድረስ የሚሉ ሰውን ለተሰራበት ዓላማ የሚያበቁ ፐርፐዝለስ፣ ሁሉ የሚጎትተው ሁሉ የሚስበው አሁን ያንተ ውበት እኮ ይሄ ነው። አየው ቦታ ላይ ስትሆን ውበት እጁ የእጁ በአካል ውስጥ ያለ ብልት ውበቱ ቦታው ላይ መገጠሙ እንደሆነ። ስለዚህ እንዲህ አይነቶችን የምናስተምርበት ብዙ የህይወት ዓላማዎችን የምናስተምርበት የአብሮ ሰራተኛ ትምህርት ቤት የምንለዋል። ከዛ ውጪ ያለን የቤተሰብ መንፈስ ቤተ ክርስቲያን የቤተሰብ ቤት ናት የምንልበት መንፈስ ቤተሰብ ነው። ምክንያቱም ከእንግዲህ በኋላ ባላገሮችና መጻተኞች አይደላችሁም፣ እናንተ የእግዚአብሔር ቤተሰቦች ናችሁ እንደሚል ኤፌሶን ምዕራፍ 2 ላይ ቤተሰብ እግዚአብሔር የመሰረተው ቤተሰብ ነው። ስለዚህ ህብረት ነው የመሰረተው። ስለዚህ ጠንካራ ቤተሰባዊነት ያለበት ቸርች ውስጥ ስፒሪቹዋል ፋዘር አለ፣ ስፒሪቹዋል ልጆች አሉ፣ መንፈሳዊ አባት፣ መንፈሳዊ ልጆች አሉ። በመንፈሳዊ አባትና በመንፈሳዊ ልጅነት እናምናለን። ግን መንፈሳዊ አባት ማለት ስም ይዞ የሚቀመስ ሳይሆን ሆንላችሁ መንፈስ ጳውሎስ ለቆሮንቶስ ሰዎች እንደ መንፈሳዊ አባት ሆንላችሁን መንፈሳዊ አባትነት ማዕረግነት ሳይሆን ለልጅህ የምትሆንበት ሳክሪፋይስ የምትከፍልበት ዋጋ የምት ከዛ እንዲህ አይነት ዘር ከዘራ መንፈሳዊ ልጆች ደግሞ ይመጣሉ። የሚገርም ነገር ያየሁት። ስለዚህ ቸርች ውስጥ ያለው አሁን ሉና እኔ አሁን ይህን ስነገር ምናልባት ሰው እንትን ሊል ይችላል፣ ግን እኛ ቸርች ተጣልቶ ሪል ጠብ አልታረቅም ብሎ ተጣልቶ ያስታረቁ ሰው የለ። ወደ ጎን ተባባል ስትለው ሰባኪ ተባባል ይላል። ተባባል ስትለው ዞር ብሎ ሲያዩ የተጣላው ሰው ዞር ብሎ ሲያዩ የተጣላው ሰው የለም። ፍሎ የተጠበቀ ነው። ስፕሪቹዋል አትሞስፌሩ ስፕሪቹዋል አትሞስፌርን ከጠበክ ደግሞ ስፕሪት ይመጣል። እንደ አይሮፕላን ነው። አይሮፕላን ማረፊያ ካዘጋጀለት እንደሚያርፍ በኮረኮንች ላይ እንደማያርፍ መንፈስ ና ብቻ ሳይሆን ማለት ያለብን መንፈስ የሚመጣበትን አትሞስፌር ካዘጋጀ መንፈስ መምጣቱ ና አትለው መንፈስ ቅዱስ ራሱ ና ይባልም እኮ ይመጣል። ህልውን ነው ይመጣል። ስለዚህ እኛ በእንባ ነው የሚመለከው። አሁን ቸርች እኛ ጋር በእንባ ነው የሚመለከው። ህልውን ነው ከባድ ነው። እንዲህ ነው ብለን ፕሮግራም ጀምረን ፕሮግራሙ ተቀይሮ ሌላ አትሞስፌር ይዞ ወይ ትንቢት ይሆናል ወይ ጸሎት ይሆናል። በቃ መንፈስ ቅዱስ እንደፈለገ የሚንሸራሸርበትን የቤቱ ባለቤት በቤቱ በትክክል ወክ የሚያደርግበትን መንፈስ ፈጥረንለታል። ያን የፈጠረው በቤተሰባዊ መንፈስ ነው። ቤተሰብ በቃ አፈሳሰሱ ኦርደሩ እያንዳንዱ ነገር በደንብ ስለዚህ እንደ ሕያዋን ሰራዊት እንደጠየከኝ እንደ ሕያዋን ሰራዊት ተሐድሶ ቤተ ክርስቲያን የተሐድሶ ስፕሪት ፈጥረናል። የግንኙነት መንፈሱ የተጠበቀ ነው። እግዚአብሔር መጥቶ ስራውን የሚሰራበት መንፈስ የተጠበቀ ነው። ተሐድሶ ላይ ፎከስ እናደርጋለን። አንቀላቀልም፣ መቀላቀል አንፈልግም። የእግዚአብሔርን ነገር ከሌላ ነገር መርጅ ማድረግ አንፈልግም። ይሄ ነገራችን በጣም ትልልቅ ስራዎች ሰርቷል እና ይሄና ብዙ ናቸው እንግዲህ
ሁሉንም ከገባንበት ያው የኔም የቴሌቪዥን ፕሮግራም ሰዓት ያልብባለን ብዙ ምን እናገራለ። እግዚአብሔር ይመስገን ምናውቃቸው ነገሮች ስለሆነ መታነሳው ማለት ያያየናቸው ነገሮች ስለሆነ መታነሳው ከዛ አንፃር ነው እኔም እነዚህ ነገሮች በታነሳብ ይየምለው። በተለይ ይሄ ቤተሰባዊ ስፒሪት ምን ነው ነገር በጣም ጠቃሚ ነገር ይመስለኛል። መንፈሳዊ አባትን በኋላ ላይ በሌላ ምናልባት መለስበታለሁ ያስባለሁ አንተም አንስተዋ። ሰሞኑን ግን የኦርዲኔሽን ጉዳይ ስላለ ሲትንሽ ደሞ ስለ እንጫወት ይሄ አገልግሎቶችን የመለየት የመሾም ጉዳይ ተነስተዋል ሰሞኑን ከበእናንተ አጥቢያና በቀደሙት ይሄ ሜን ላይን ምን እንላቸው ቤተክርስቲያኖች ሲሪየስሊ የሚያዝ ጉዳይ ነው ማለት ይሄ በደንብ ጊዜ ተሰጥቶት ምናምን የሚደረግ ግን ይሄ ኢመርጂንግ ምን እንለው ደሞ አዲሱ ትውልድ ደሞ ከመጣ በኋላ ግን አንዳንድ ቦታ ላይ ያው የከተማ ወሬ ስለሆነ ዝም ብናንሳው ችግር የለውም አንድ ሰው ብቻውን ነው የሚል ነገር በጣም ይደጋገማል እና ያንን ከሞዴልም ለመሆን በሚመስል መልኩ በደንብ የተደረገ ስርዓት አለና ወደ 5 ሰዎች አንድ ወንጌላዊ አንዲት ነብይ እና ወደ 3 መጋቢዎችን በቤተክርስቲያን ላይ ሹመሃል ከአንተ ጋር አብረው በመጋቢነት እንዲያገለግሉ ስለሱ እንድትጠጫውቴ ነው። ይሄ እንሁን ብለ ሳይሆን ራይህም ያረጋል አንዳንድ እንሁን ብለምሰራው ሳይሆን ራዩ የሚያርገው ራሱ እንዳ ራዩ እንዳልኩ ተሐድሶ ነው። ተሐድሶ ላይ ስትመጣ ደግሞ ወደ መጀመሪያ ተመልሰ ነው መስራት ያለብህ ይያለው መቀላቀል መበረዝ የለብህም። ከዛ አቋያ እንግዲህ አሁን በተሐድሶ ስትሄድ በትክክለኛው አካሄድ ስትሄድ ሰው ራሱን አይሾምም። አንደኛ በእስራኤል ታሪክ ስትመለክ አለቃ ሹመን እንመለስ ነው ያሉት። እምትሾም ከሆነ አንተ ምትሾም ከሆነ እምትሾመው አካል ተመላሽ ነው ወደ ኋላ ተመላሽ ነው። ግን እግዚአብሔር የሚሾምልህ ከሆነ ግን አስወራሽ ነው። ስለዚህ አሁን ቤተክርስቲያን ወደ ኋላ የምትመለስበት መንገድ ምንድነው? ራሳቸውን የሚሾሙ ስለመጡ ራሳቸውን የሚሾሙ ለራሳቸው ስም የሚሰጡ ስለዚህላል ሐዋርያ ጳውሎስ ገላትያ ላይ ሲናገር በእግዚአብሔር ከሰዎች ወይም በሰዎች ያልሆነ ከእግዚአብሔር ሐዋርያ የሆነ ጳውሎስ ኮንፊደንስ ነው ራሱ ይሄ ከቤተ ክርስቲያን ተሾም ያለው ለጠራዋቸው ስራ ለዩልኝ ጠሪው መንፈስ ቅዱስ ነው። ቀድም እንዳልኩ ወደ መጀመሪያ ስትመጣ በህይወት ላይ ያመጣህም ወደዚህ ምድር ያመጣበትንም የሚያቅ ሰሪው ነው። ስለዚህ ሰሪው ለሰራ ብቻ እንድትሆን ካስፈለገ ሁሉ ጊዜ አንተን አንድ ነገር ማድረግ ያለበት አንተ ራስን ሳይሆን ሰሪው ነው። ስለዚህ ቤተክርስቲያን ያልሾመቻቸው አሁን እኮ በምድር ላይ ራሱ ብትመለከት የኢትዮጵያ መንግስት ጀነራል ያላደረገው ጀነራል እንዴት ወታደር ይመራል? የመንግስት በትክክለኛው አካል ተቋም ዶክተር ያልሆነ ዶክተር ነይ ብሎ ቢነሳ ማለት ነው ያከማል። የኢትዮጵያ ቤተክርስቲያን ህክምና የጠፋው ፈውስ የጠፋው ራሳቸውን የሰየሙ የተወደደ በሚሉት ስም ባይዘወይ በኦፊስም በጸጋ ስጦታዎችም ብትል የጸጋ ስጦታና የኦፊስ መበላለጥ የለም። የሥራ ድርሻ ልዩነት እንጂ የሚሆነው ትክክል የሥራ ድርሻ ልዩነት እንጂ መበላለጥ የለም። አንዱ እንትን አንዱ ትንሽ አንዱ ትልቅ አይደለም ሁሉም ሥራው ላይ ትልቅ ሰው ግን ለራሱ ደስ የሚለውን ሲያሜ አንድ ሰሞን የሚነፍሰውን ንፋስ ሲያሜ አንድ ሰሞን የነፈሰው ሐዋርያ ከሆነ መንጠቅ አንድ ሰሞን የነፈሰው ንፋስ ነብይ ከሆነ መንጠቅ አሁን በዚህ ጊዜ ወንጌላይነት እንደ ዳይኖሰር ነው የጠፋው። አዎ በቀደም አንተ ወንጌላሾ ማለት እንደ ዳይኖሰር ነው የጠፋው ገብቷል መከራ። አዎ እኛ ጋር አልኩ የቤቱ ፍርሃት ሰሚሽን ያለበት እሱም ላለበት ነገር ያለበትን ነገር ብቻ እንዲያወጣ ከውድድር ውጪ እንዲሆን የተሰራበት ስለሆነ ሰው ወንጌላይ ነው ስትለው አራኛው ነው ሞስዶ ያኛው ኮበለጠኝ አይልም የቤቱ ፍርሃት ስለሆነ ስለዚህ በሆነበት ነው የሆነው። ስለዚህ እንደ ዳይኖሰር ወንጌላዊነት አሁን የጠፋበት ሰውን አሁን ወንጌላዊ ራሱ አርገለሽውን ብትል አንደኛ ሰውም ራሱ ወንጌላዊነት ስትለው ያለው አቀባበል የተበላሸ ነው። ሁለተኛ ሰውም ወንጌላዊ ለመሆን ያለው ፍላጎት የተበላሸ ነው። ይሄ ከመመጣ ስትል በሰው አስተሳሰብ ትልቅ ነው ተብሎ የተባለውን ስም መንጠቅ ውስጥ ሰው ስለገባ እግዚአብሔር ያለውን ስላልሆነ ማለት ነው። ስለዚህ ይሄ ቤተክርስቲያን የሾመቻቸው ትዚል እንደሆነ ሐዋርያት ሥራ ምዕራፍ 1ም ላይ አቀረቡና ዮሴፍንና ማቲያስን አቀርበው ምንድነው ያሉት? አንተ ሹመው ነው ያሉት። መንፈስ ቅዱስ አንተ ሹመው እኛ ቀርበና አንተ ግን ሹም ነው ያሉት። ስለዚህ አንድ ሐዋርያ ሥራ 1:23 ላይ ያለው ማለት ነው። ስለዚህ ይሄ
ሁሉም በቦታው የሚቀመጥበትን የተሐድሶ ስርዓት ቤተክርስቲያን በሁሉም ክንፍ መትበርናት ሐዋርያትም አላት ነቢያትም አላት ወንጌላውያንም አላት መጋቢም አላት አስተማሪም አላት ዘማሪዎችም አሉ። በሙሉ የመንፈስ ቅዱስ የጸጋ ስጦታዎችም አምስቱም ኦፊሶች ፋንክሽን የሚያደርጉባት መሆን አለባት። ቤተክርስቲያን ተሐድሶ ላይ ስትመጣ ትክክለኛ ኦሪጅናል ስቴት ላይ ስትመጣ ማለት ነው። ስለዚህ ያንን በኢትዮጵያ ቤተክርስቲያን ውስጥ ራስን ከመሾም በቤተክርስቲያን መሾም የመሾም ነገር ያመጣል። አሁን ትክክለኛ እርግጠኛ ሆኜ የምነግረ ይሄ አደራረክ እየፈሰሰ እንደሚሄድ በጣም እርግጠኛ ነኝ። ብዙዎች በዛን ጊዜ የነበሩ ተላላቂ እግዚአብሔር ሰዎች በጣም ቅናት ገብቶብናል። ይሄን ማድረግ ገብቶብናል። ቤተክርስቲያናችን ውስጥ ይሄን አፕላይ ማድረግ እንፈልጋለን የሚሉበት መንፈስ ይዘው ነው የሄዱት። ስልኮችም እየደወሉ ያንን ነው ያደረጋገጡ የነበሩት። ያን መንፈስ ያኛው ነው። ስለዚህ ተሐድሶ ላይ ስትመጣ ራስን ያለመሾም በቤተክርስቲያን የመሾም ስርዓት ፈጣውን ይፈጠራል ብያምናለሁ። ከዚህ በኋላ ባል ባይዘው በዚህ አጋጣሚ መነግረ እንደ ተሐድሶ እንዳልኩ ብዙ ነገሮች ከኛ ቤተክርስቲያን ሲወሰዱ ያለ ለምሳሌ የእግዚአብሔር ሰዎችን አቀባበል አበባውን ሰጥቶ በአፕሮች በትክክል የእግዚአብሔር ሰዎችን ውስጥ ያለውን ነገር ለመውሰድ የእግዚአብሔርን ሰው አፒታይት ለመክፈት የእግዚአብሔርን ሰው ስትቀበለው ነው ውስጥ ያለውን ነገር የምታገኘው። ከምትንቀው ወንጌል አይወጣም። ከምትንቀው ነቢይ ትንቢት አይወጣም። ከምትንቀው ዝማሬ አይመጣም። ስለዚህ አበባ መስጠት አሁን ለምሳሌ አበባ ሰጥቶ መድረክ ላይ አገልጋዮች መቀበል ቢሮአችን ውስጥ ፍሩት ፓንቻዝ ኬክ ተዘጋጅቶ ቡና ተዘጋጅቶ ምናምን ተዘጋጅቶ መቀበል አሁን ብዙ ቤተክርስቲያኖች እየወሰዱት ነው ከኛ በእርግጠኝነት መነገር። ብዙ ቤተክርስቲያኖች ስትሄድ አሁን መጨረሻ ለካገለገለ በኋላ ሰው ጁስ ጠጥቶ ረስርሶ መሄድ እንደው ማንስ አገልግሎት ያስተውቃል አስተውሳለሁና ምን አለ እዛ ሲሄድ ሚልክ ሼክ ነው የሚሰጡኝ እዛ እዚ ግን ነገር ሼክ ነው የምታርጉኝ አለ። በጣም እንዲህ አይነት ባህሎችን ምን ለማስለመድ ተገቢ ነገር ነው። ለምን ቀደምት አንተ እንዳልከው ነው ወደ ታድሶ መመለስ ካለብን ተገቢ በሆነ መልኩ አገልግሎቱን አቀባበልም አለ። እንደገና ደግሞ ይሄ የአገልግሎትን ቢሮዎችን ተቀብሎ እንኳን በአግባቡ ለመሄድ በቤተ ክርስቲያን ስር የሚለው ነገር አለና ሰሞኑን ግን አንዳንድ ለምሳሌ ማህበራዊ ሚዲያ ላይ ቫይራል የሆኑ ቪዲዮዎችን መለከት ነበር። ለምሳሌ አንዳንድ ሰዎች አይ ከዚህ በኋላ እኔ እንደዚህ ብዬ መጠራት አልፈልግም ቀደም ብሎ ይጠሩበት የነበረውን የአገልግሎት መጠሪያ አይ ከዚህ በኋላ እኔ ወይ እንዲህ ብትሉኝ ይሻላል አይነት ንግግሮች ቫይራል ሆነዋል። እና አንተ ደግሞ የሾምክ የነበረበት ኦርዴን እያረክ የነበረበት ነገር ነበርና ትንሽ ስለዚህ እንደው መልእክት ይኖረው ነው። አዎ መልእክት አለ። ለምሳሌ ከተባለ ቅድም እንዳልኩ ነው ከእግዚአብሔር የተባለ ሰው አትበሉኝ ማለት አይችልም። አልተባለም መጀመሪያ ማለት ነው። አልተባለም ሲሪየስ ማወራው አልተባለም። እኔ ዶክተር ሆኖ ሰው በመንግስት ደግሞ ዶክተርነት አልፈልግም ማለት አይችልም። ኦሬዲ ይሄ እንደው ምድራዊ ስርዓት እንደምልክ ግን ከእግዚአብሔር አንድ ሰው እግዚአብሔር መጋቢ ያለውን ሰው ማን ያንን ስም የሰጠው ካልክ እግዚአብሔር ነው። እግዚአብሔር ያለውን ነገር ሰው መሻር አይችልም። መሾምም እግዚአብሔር ነው መሻርም እግዚአብሔር ስለሆነ ያንን ስም ደግሞ ከባድ ነው። የተሰጠ ስም የሰራህበት ፋንክሽን ያረክበት የተንቀሳቀስክበት እስከሆነ ድረስ በሉኝ ማለት አትችልም አትበሉኝ ማለት አትችልም። ሁለቱም ዲስኦርደር ነው። ብድግ ብለን በሉኝ ማለት አንችልም ብድግ ብለን ደግሞ አትበሉኝ ማለት አልችልም። ስለዚህ ራሳችን አሁን ይሄ አደራደግ እኮ ነው። አሁን ቤተክርስቲያኑ ትልቅ ተሐድሶ የሚያስፈልገው ሰው ከሱ ልኬት አንጻር የእግዚአብሔር መንግስት ቅርጽ ማስያዝ የለበትም። የእግዚአብሔር መንግስትና መርሆች የማይለወጡ ናቸው። እኔ እንደውም እንደዚህ እናገራለሁ ምን እንደምል ታቃላብ እኔ ወደ እግዚአብሔር ቃል እንጂ የሚሄደው እግዚአብሔር ወደ እኔ አይመጣም። ለምሳሌ እኔ ወደ ጎንደር ነው እንጂ የሚሄደው ጎንደር ወደ እኔ አይመጣም። እኛ ጎንደርን ለማምጣት ነው ጎንደር አይመጣም ወደ ጎንደር ሄድ ሐረር አይመጣም ወደ ሐረር ነው መሄድ ያለብን። እኛ ወደ እግዚአብሔር ቃል እንሄዳለን እንጂ የእግዚአብሔርን ቃል ወደኛ ወደ ፈለግነው መቀየር መለወጥ አንችልም። ስለዚህ ከተባልንም የምንባለው በሱ መሆን አለበት። እንደ እግዚአብሔር ቃል መባል አለበት። በደሙ በሆነ ሳብ ብድግ ብለን ደግሞ እንደዚህ አይነት ነገር አልፈልግም ማለትም ደግሞ የለም። እኛ ለዋዋጮች አይደለንም። እኛ የኛ አይደለንም።
እኛ ላይ ያለ የነገሰ እኛን የሚያስብለንም የማያስብለንም አካል በላያችን ላይ አለ። እኛ አይደለንም መንግስቱ ማለት ነው። አሁን በድግብዬ ከዛሬ ጀምሮ ነው መጋቢ አይደለሁም ብል መጋቢ አልነበርኩም መጀመር ዛሬ ምን አስካደኝ አልነበርኩም። ስለዚህ ዛሬ በድግ ብሎ ሰው ነብይ ነኝ ማንንም ይበለው ነብይ አይደለሁም ካለ አሁን አይደለም ያለው ነው ወይ መጀመር ያልነበረም ወይም ደግሞ ኖሮም ከሆነ አሁን ይሄን ማለት የለበትም ማንንም ሰው የለበትም ይሄን ማለት የሚችል በእኛ ላይ እግዚአብሔር መንፈስ ማን ምንድነው አንዱ መንፈስ እንደወደደ ይሰጣል አይደል የሚለው ማን ሰጠንና ነው ማን የሰጠንን እኛ ደግሞ አይደለንም ምንለው ከመንፈስ ቅዱስ ጋር ነው እንደዚህ አይነት ጨዋታዎች ምን ጨዋታው ያንዱ መንፈስ ሰጠን አንዱ መንፈስ የሰጠን ወስዶብኛል መንፈስ ቅዱስ ከሆነ ያዋጣል መንፈስ ቅዱስ ካልወሰደብን ግን እኛን ፈልግም ማለት ደግሞ አንችልም የሰጠው መንፈስ የስጦታው ባለቤት ሁልጊዜ ከስጦታ ጋር ስትነጋገር ከሰጩ ጋር ነው የምትነጋገረው ስጦታዎቹ ሁሉ ሰጫቸውን ስለሚያክሉ ስለዚህ ስጦታን እንደፈለክ አቢውዝድ ማረከ ጀመርክ ሰጪው እንድቃል ስለዚህ አሁንም ቤተክርስቲያን ትሾማለች አሁንም ቤተክርስቲያን ውስጥ ነቢያት አሉ አሁንም አሁን ወንጌላውያን አሉ አሁንም ሐዋርያት አሉ አሁንም አስተማሪዎች አሉ አሁንም መጋቢዎች አሉ ያሉትን በትክክል ግን መንፈስ ቅዱስ እንዲሾም ማረክ የቤተክርስቲያን ትልቁ ድርሻ ሰው ራሱ መሾም የለበትም ቤተክርስቲያን ውስጥ ደግሞ የተሾሙትን ሰዎች ደግሞ አስፈላጊው ያ ነገር ትዚላል ሐዋርያ ሥራ አሁንም አንድ ነው መጣለ ሐዋርያ ሥራ አንድ አሁንም ስመጣ ምንድነው የሚለው መጽሐፍ ቅዱስ ትቷት በሄደው ፋንታ ሌላ ሰው እናስቀምጥ ነው ያሉት ሐዋርያት ዱማው ተሰብስቦ ማሐበሩ ተሰብስቦ ትቶት በሄደው ፋንታ ትቶት የሄደው ሰው ይግልጽ ነው ይታወቃል ኢየሱስም በ30 ብር ሽጦ ትቶ ሄዷል ቦታው ንቆ ሄዷል በሄደው ፋንታ እሱ እንዲ ባለው ፋንታ ሌላ ሰው እንሹም ነው ያሉት እንጂ ሰውየው አልፈልግም ብሎ አይደለም አቢዩዝ ዳርጎ አይደለም ወይም ይያለ እኔ እንስ መጠቀም አልፈልግምና ሌላ ሰው ተኩበት ብሎ አይደለም ስለዚህ ሰጪው መንፈስ ቅዱስ ነው አሁንም መሰጠት ያለበት በመንፈስ ቅዱስ ነው ሰዎች ግን አንድ ሰሞን ራሳቸውን ሹመው ከሆነ አሁንም ራሳቸውን መሻር መብታቸው ነው የሾሙት ራሳቸውን ስለሆነ መሻርም መብታቸው ነው መንፈስ ቅዱስ የሾመው ግን በዛ አገልግሎት ውስጥ እየተጠቀመ ያገለገለ ይቀጥላል ነው ይቀጥላል ያ እግን እንደው ምን አልባት ኮንትሮቨርሻ ይሄ አነጋጋሪ ከመሆን ነገር አንዱ ሹመት ነው ልየታ ነው ሚል ነገር ይነሳልና እስቲ ባጭሩ እንደው ምንድነው ይሄ አዋራ ስራ ላይ ያለው ነው ለጠራዋቸው ስራ ለዩልኝ ነው ያለው የመለየት ተጠርቷል ሰውየው ትለዩዋል አፖይንት አርገዋል ለጠራው ስራ ትለዩዋል ማለት የመለየት ስራ የመለየት ስራ ተጠርቷል ሰውየው ያጥሪ ውስጥ አለ የጠራውና የተንተከተከ ያለው ነገር ወደ ትክክለኛው ታይሙ ሲመጣ የመለየት ስራ ቤተክርስቲያን የምትሰራው ስለዚህ ያንንም ስንናገር የመለየት ስራ ለጠራቸው ስራ የመለየት ሹመቱ ከሱ ዘንድ ይሆናል አንድ አንድ ጊዜ የሚለው ያው ሹመት የሚለው አስተሳሰብ ስላለ ይመስለኛል ሰዎች በራሳቸው የሆነ ቶሎ እንዲ ለመባል ያለው ጉጉት የሚመጣው ማለት ነው ከተለዩትና እናንተ ወደ አገልግሎት እንዲገቡ ካረጋጋቸው አራቱ እህቶች ናቸው ሴቶች ናቸው ሶስት መጋቢ ውድ ባለቤት ህሊና ግርማ ማለች መጋቢ ዘለቀ አሷም አብራል አረጅም አመት እኔ ማቆና አንድ ደግሞ ወንጌላዊ አብሮ ነው የተለየውና አንዳንድ ቤተምነቶች በትምህርት ደረጃ ራሱ ለህቶች ያደረጓሉ አንዳንዶች ምናልባት ከተሳሳት ኩመታር ወጭላለው እንደ መሰረተ ክርስቶስ አይነት ቤተክርስቲያን ደግሞ አይ ቲንክ እየተናጋገሩበት ያለ ይመስለኛል እንደ ቃልዮት ደግሞ እንዲህ እንደያን ነገሮች ዝግ ናቸው ይመስለኛልና ሌላ እንትን አልፈጠረባችሁ ምህቶችን ወደ እንደዚህ አይነት አገልግሎት ማምጣትና ማብቃት አዲስ ኪዳናዊ ስርዓት አይደለም የሚል መነጋገሪያ ስለሆነ አይ በደንብ አይተነዋል ይሄንን አንደኛ ከመጀመሪያ ወደዚህ ጥያቄ ከመምጣት በፊት እነዚህ ሰዎች በቤተ ክርስቲያን ሐዋርያ ሥራውንም አንድ ላይ እንዳሉት በክርስቶስ በሄደበት ይሄዱ በነበረበት ዘመን የተመላለሱ ከክርስቶስ ጋር መከራውን አብረው የተቀበሉ የሰነበቱ የቆዩ እንደሚል እነዚህም አሁን የተሾሙትም ሰዎች በሙሉ 10 ዓመት 9 ዓመት 11 ዓመት አብረው የነበሩ የበሰሉ ጸጋቸው የተረጋገጠ ዛም ኦርዲንስ እናረግ በልካቸው እግዚአብሔር መፍራታቸው የተረጋገጠ ለቤተክርስቲያን አስተምሮትና ስርዓት ሰሚት ማረጋቸው የተረጋገጠ ለመሪዎቻቸው ማክበራቸው የተረጋገጠ መንጋዩን
ክርስቶስ ደሙን ያፈሰሰለት መንጋውን ደግሞ በረራይና በፍቅር ለማሳደግ ፍሬያቸው የታየ ሰዎች ናቸው። አንደኛ እነዚህ ሰዎች ወደ ሁለተኛው ስትመጣ በደንብ ያየናቸው አንዳንድ ምልከታዎች አሉ መጽሐፍ ቅዱስ ላይ። ለምሳሌ መጽሐፍ ቅዱስ ኢዮኤልም ላይ ሐዋርያት ሥራም ላይ በሴቶችና በወንዶች ላይ ስጋ በለበሰው ሁሉ ላይ ከመንፈስ ያፈሳል ይላል። ህልምን ያልማሉ ራይንም ያያሉ ይላል። መንፈስ ቅዱስ ስጋ በለበሰ በሴትም በወንድም ላይ ፈሷል። እንዲሁም ደግሞ ስትመለከት ደግሞ ሴት የለም ወንድ የለም ይላል። አንዳንድ ሰዎች ይሄንን ለደንነት ነው ቢሉትም ግን እንደውም ለደንነት ከሆነ ከደንነት በታች ያለ ነገር ነው አገልግሎት። አገልግሎት ከደንነት በታች ያለ ነገር ነው። ከዛ ውጪ በቤተ ክርስቲያን አመራር ላይ በምንመለከትበት ጊዜ ደግሞ ሴቶች ነበሩ። ከ120ዎቹ ሰዎች አገልጋዮች መካከል በሐዋርያት ሥራ ላይ ከነበሩት ሰዎች መካከል ሴቶች ነበሩ በዛ ውስጥ በ120ዎቹ ውስጥ ማለት ነው። ከዛ ውጪ ደግሞ ባለው አገልግሎት ላይ ለምሳሌ አሁንም ሐዋርያት ሥራ ላይ በምትመለከትበት ጊዜ አቂላና ፕሪስቅላ በቤት ላለች ቤተክርስቲያናቸው እንደውም ትልቁን ቦታ አንደንዚ በቀድመ ተከተል እንኳን አቂላን ከፊት ያርግና ፕሪስቅላን ከኋላ የሚያርግበት አጻጻፍ ታያለ መጽሐፍ ቅዱሳችን። አቂላ ትልቁን ድርሻ ይዛ ታያታለ በመሪነት በመጋቢነትም። ከዛ ባሻገር ደግሞ እንደውም ትዚላል አፖሎስ ነገር አዋቂው አፖሎስ ጥበብ የሚያቀው አፖሎስ ወደሷ በመጣ በወደነሱ በመጣ ጊዜ የዮሐንስን ጥምቀትና ስለ ኢየሱስ ክርስቶስ እየተናገረ በጣም እየተቃጠለ ወደነሱ በመጣ ጊዜ ከፊት ይልቅ አፕግሬድ አደረጉት። ከፊት ይልቅ የቃል ዕውቀታቸው ብስለታቸው እና አቂላ ጋር የነበረው የቃል ዕውቀት ብስለት ራሱ ሰውየውን አፕግሬድ እስከምን ያደረ ከፊት ይልቅ እንዲያቅ እስኪያደርጉት ድረስ በማስተማርም በጣም የበረታች ሴት ነበረች። እንግዲህ ብሉይ ኪዳኑ እነ ዲቦራን ምናምን ነቢያትን ትተን ማለት ነው እዚህ አዲስ ኪዳን ውስጥ። ስለዚህ እነዚህን በመሳሰሉ ቃላቶች ቃሎች ማለት መጽሐፍ ቅዱስ ላይ ስንመለከት እንደ ሰዎች ዶክትሪን ወይም ደግሞ እንደ አጥቢያዎቹ አካሄድ እንደ ዶክትሪናቸው እንትን ቢሆንም በእኛ በምንመለከትበት ጊዜ ግን ይህንን ነገር እንዲከለክለን የሚያደርግ ነገር አላገኘንም። አሁንም ሴቶች እውነት ነው መጽሐፍ ቅዱስ ላይ ሲናገር ድካማቸውን ይናገራል። በእነሱ በኩል ከዓለም ወይም ደግሞ ከክፋት ወደ ቤተ ክርስቲያን የገባውን ነገር ይናገራል። ስለ ድካማቸው ሊናገር ይችላል። ድካማቸው ግን እነሱ ጋር ያለ ሲልድ የሆነ የተበየደ የማይለወጥ የማይሻር የማይሰራ አይደለም። ሊሰራ ይችላል፣ ሊለወጥ ይችላል። ያንን የነሱን ድካም የማይሽር መንፈስ እነሱ ጋር የለም። የነሱን ድካም የማይሽር ጸጋ የለም። ሁላችንንም ያተረፈና የሰራ ጌታ የሴቶችንም ድካም መሻር ይችላል። እንደውም በዘመኔ ያየሁት እንደ ኤክስፒሪየንስም ያየሁት ማለት ነው እህቶች በታማኝነታቸው የሰጣቸውን አሳይመንት በመሰጠት ከመስራት አቋየ በጣም በማየት አይዲያዎችን በማመንጨት አቋየ በጣም ቫልዩ ሊሰጣቸው የሚገቡ ናቸው። እህቶች እኔ በዘመኔ ያየሁት መሰጠትን ዲቮትድ መሆንን በጣም ብዙ ኳሊቲዎች ሴቶች ላይ ታገኛለ። እናትነትም ከመሆን አቋያ ረራይን ታገኛለ፣ ፍቅርን ታገኛለ፣ ለመንጋ መራራትን ታገኛለ። ስለዚህ በዚህ እና አሁን ጊዜያችን ላይበቃ ይችላል ብዙ እንደዚህ አይነት እህቶችን እንዳያገለግሉ እህቶችን እንዳይሾሙ የሚያደርግ ነገር መጽሐፍ ቅዱስ ላይ አላገኘንም። በዚህ መሰረት ነው ይቀጥላል። ይህንን ፕሮግራም እናዘጋጅ ወደድ ነው። አንደኛ በመድሪቷ ላይ ተሐድሶን ሊያመጣ ራእይ እንደተሰጠው አንድ ቤተክርስቲያን እንግዲህ እንደምታቆት በቤተክርስቲያን በስርዓቱና በደንቡ አባቶች ባርካዋቸው ጥሪያቸው ተለይቶላቸው ሳይባረኩ እንደ አዶኒያስ ራሳቸውን ንጉስ ብለው የጠሩ ፌስቡክ ብቻ የሚያቃቸው ስልክንጨቶች ፖስተር ላይ የሚታወቁ ራሳቸው የተባሉ ሳይሆኑ ያሉ ብዙ ሰዎች በመድራችን ላይ ተነስተው ምንም ለውጥ እስከዛሬ ድረስ አልመጣም። ከቤተክርስቲያን የሚሰጥ ማንኛውም ሹመት ወይም ደግሞ መለየትና ባርኮት ግን
ግን በመድሪቷ በአካሊቷ ቤተክርስቲያን ላይ አንዳች ለውጥ ያመጣል ብለንኛ እናምናለን። ከዚህ በኋላ በመድራችን ላይ ታድሶ ይመጣ ዘንድ በመድራችን ላይ የእግዚአብሔር ረሃብ የሚያረኩ ኃያላን ይነሱ ዘንድ ከቤተክርስቲያን ቀኝ እጅ መሰጠት አለበት ብለን ይሄ መታደስ አለበት ብለን እናምናለን። በቤተ ክርስቲያን ቤተሰባዊ ነው የእናንተ አካባቢ ያለው ነገር። አንተ እንደ ጥሩ መንፈሳዊ አባት በደንብ ከሁሉም ጋር ያለ ግንኙነት አለ። አንዳንድ ጊዜ ይሄ እንደ ሜጋ ቸርች የምናስበው አስተሳሰብ አይደለም እዛ ያለው ከሁሉም ጋር የመቀራረብ ነገር ስለተፈጠረ እና ምናልባት አንተ ራስህ ደግሞ መንፈሳዊ አባት ብለህ የተቀበልከው ሰው ስላለ ላስብ ወደሱ ላመጣልህ ፈልጌ ነው። በቀደምም የኦርዲኔሽኑም ላይ በተከታታይም በቤትም በተለያየ ቦታ ላይ የምታረጉትን እንቅስቃሴ ስለምናይና በእጅግ ምን ወደው በጣም ለኛም የቅርብ የሆነ እንደ ጋሼ ብለን ምን ቀበለው ሰው በተለይ ጋሽ ቤተ ከሱ ጋር ያላችሁ ትስስር ነገር አለና ለዛ ሊሆን ይችላል። እዚህ ጋር ማንተ እንደ ቤተሰብ እንደ አባት ያለው ነገር የመጣው ይሄ አሁን አባን አባ ይያልኩ ነው መቀጠለው ነው አባን ዶክተር ቤተን ማለት አባን ያው ይሄ አገልግሎት ከተጀመረ በኋላ ነው ወደዚህ ነገር ራሴ ላይ መንፈሳዊ አባት ነው ብዬ የተቀበልኩትና እኔም ለሱ ጥያቄ ያቀረብኩት መጽሐፍ ቅዱሳዊ ሂደቱ ስትመለከተው ከዚህ በኋላ ቤተክርስቲያን መቀጠል ካለባት በቤተሰብ መንፈስ ነው መቀጠል ያለባት። ምንም ጥርጥር መኖር የለበትም። አሁን ያለን አገልጋዮች ጣም ከመንጋችን ሩቆሽ ነን። መንጋችንንም አናቀውም መንጋችንም ላያቀን ይችላል። ይሄ በጣም እንትወቅ እንሰፋ ብለን የሆነ ነገር እናርግ ማለት ያለም ስፕሪቹዋሊ ግን ልብ ለልብ መያያዝ የኢየሱስ ክርስቶስን አገልግሎት አይተከወነ ኢየሱስ ክርስቶስ ሩቅም ነው ቅርብም ነው ሁለቱንም ይዞ የሚሄደው። ኢየሱስ ክርስቶስ በመታየበት ጊዜ ሩቅ ነው። በምንድን ነው ሩቅ ስትለው በህይወት ኳሊቲ ከሚመራቸው ሩቅ ነው። በአንደበተ ሩትነቱ ሩቅ ነው። በላይፉ ሩቅ ነው። በሚጸልየው ጸሎት ሩቅ ነው። በቅድስናው ሩቅ ነው። አገልግሎቱ ሊደርሱ ቢፈልጉ እስከማይነቁ ድረስ ራሱን አግሬ ያርገ እንደ ሰው ነው ማውራው እንደ አምላክ ሰው ጳውሎስንም ብትወስድ እንደዚህ ሩቅ ነው። ኢየሱስ ቅርብ ነው። አብሯቸው ይበላል፣ ይነኩታል፣ ይዳስሱታል፣ ያለቅሳል፣ ያዝናል፣ ከነሱ ጋር ይደሰታል። ቅርብ ነው፣ ይነኩታል፣ ቅርብ ነው። ጽብሎ በአጀብ በሲስተም በማኒፕሌሽን በታክቲክ ለመራቅም ይፈልግ አይደል። ስለዚህ የኢትዮጵያ አገልግሎት ቅርብም ሩቅም መሆን አለበት። ቅርብ በምን ከመመናው ጋር አሁን የኔ ልጅ በግ ነው አንተ የምትለው ይለ በግ ትላለ አብረን ትሆናለ። ግን በአስተሳሰብ ግን ብዬ ደግሞ ከነሱ ጋር አልቀልድም አልጫወት የሆነ ነገር ምናምን የሆነ የማይሆን በዋልት መቧለትና ፌዘኝነት ውስጥ አልገባም። በአመለካ ራስን አብግሬ በማድረግ መድረክ በመያዝ እነሱን በማሳደግ ለሚጠይቁን ጥያቄ መልስ በመስጠት በህይወት ኳሊቲ ደግሞ መራቅ መቻል አለብን። ይሄ የኢየሱስ አንዳንዶቹ ለስብከት 5 ደቂቃ ሲቀር ተገኝተው ደግሞ ከስብከቱ በኋላ ደግሞ ምንም ይሄ እኔ አልቀበለውም ይሄንን ምንም ይንቃል ፋሚሊየርስ መራቅ ይቻላል። በአስተሳሰብ መራቅ፣ በቅድስና በጸጋ ራስን በማሳደግ መራቅ፣ ከእግዚአብሔር ጋር በመነካካት ህልውናውን ይዞ በመምጣት እግዚአብሔርን በመሽተት መራቅ ይቻላል። ስለዚህ እኛ አሁን የአባትና የልጅ መንፈስን ስናረገው ይሄንን አትሞስፌር ነው የፈጠር ነው ማለት። ስለዚህ ይሄንን አትሞስፌር ከፈጠረም በኋላ መጽሐፍ ቅዱስ ላይ የምታየው ጳውሎስና ጢሞቴዎስን ብታይ ብዙ ዮሐንስን ጴጥሮስን ብታይ ማርቆስን ብታይ የዮሐንስ ልጆች እነዚህን በመታይበት ጊዜ በሙሉ የልጅና እንደውም ይለው አባቶች የሏችሁ ሞግዚት ነው ያላችሁ። ሞግዚት ደግሞ ማለት ኮንሰርን አይደለም ላንተ የተሰጠውን ይሰጣል ብላ አትብላ ግዴታው አይደለም። ልብሱን ይሰጣል ልበስ አትልበስ ግዴታ። እናት አባት ግን ኮንሰርናል ፍጻሜ ላይ ኮንሰርናል። ሞግዚት ታሳድጋለች 2 ወር 3 ወር ካሳደገች ወይ 1 አመት ካሳደገች በኋላ ፍጻሜው ኢንጂነር ቢሆን ይልጅ ብላት ኮንሰርን አይደለችም። ለፍጻሜ ዶክተር ቢሆን ብላ አይደለችም። እናት ግን
ለፍጻሜ ነው የሚሰራበት ለፍጻሜ ነው የሚሰራበት ለታየልን ነው የሚሰራ ስለዚህ ሆንላችሁ እንደሚለው ለዚህ ነው ጳውሎስ ሆን አባት እንደሚሆን ሆንላችሁ የሚለው ለዚህ ነው ስለዚህ የሞግዚት አገልግሎት መቆም አለበት የአባትና የልጅ መንፈስ መምጣት መቻል አለበት የኢትዮጵያ ቤተክርስቲያን የሚል ጠንካራ መሰረት ስለነበረ እኔ ደግሞ ለትውልዱ መንፈሳዊ አባት ቆንኩ ለትውልድ መንፈሳዊ አባት የሆነ ሰው መንፈሳዊ አባት የሌለው መንፈሳዊ አባት መሆን አይችልም ትክክል የማይገሰጽ ገሳጭ ተው የማይባል ተውባይ መኖር የለበትም ከሚለው አንጻር በጣም ጾም ጸሎት እየጸለይ ነበርና ይሄንን ጾም ጸሎቴን እንዴት አሁን ሰው ደስ ይለዋል መንፈሳዊ አባት አለኝ ተባርኬ ነው ዛሬ የመጣው ስለ ልጆች የራሳቸው ሌላ የመባረክ ፍላጎት ውስጥ ይገባሉ ሲደውልሱን ስልክ ማውራበት አፕሮችን ሲያዩ ሌላ እነሱ እኔን ያንን ሆነን ነው ምናሳየው ለልፈልግ በዚህ መንከፈስ ከዛሬ 4 አመት በፊት ወይ 3 አመት ቁጥ እንዳልሳሳት እንደዚህ ይሄን ጥያቄ ጠይቄ ግን ተቀመጥ ብትባል ተቀመጣለሁ አልገነተርክም ወይ ተታዘዛለሁ ወይ ተታዘዛለሁ ወይ የሚት በማንኛውም በቤቴም በህይወቴም በኑሬም በምን ላይ ታዘዛለሁ እሰማለሁ የሚል እኔም በሌሎች ላይ አፕላይ ማረገው ነገር እኔ ጋር ሲመጣ እኔ አፕላይ ማላረገው መሆን የለበትም ይሄን ጥያቄ አርቅቤ በጣም ከመወደውና ከማከብረው እንደ እድልም እንደ እድል መቆጥረው ከመቆጥረው ትልቅ ባለፈው እንደተናገርኩት ትልቅ ሰው በኢትዮጵያ ቤተክርስቲያን ውስጥ የመንፈስ ቅዱስ እንቅስቃሴ ሲጀመር ትልልቅ ስራ ከሰሩ ሌጀንድ ከሆኑ ፊተኛ ከሆኑ ትልልቅ ሰዎች መካከል አባ ዶክተር ቤተል ሚባርከኝ እሱ ነው ምንም ነገር ባረክ አሳውቃለሁ ምንም ባጠፋ መከራለሁ እገሰጻለሁ ልክ አይደለም ባላለሁ ተው የሚባለው ለመተው ወስኜ መንፈሳዊ አባት ያርጌ ይሄንን እሱ እኔን መባረክ ከጀመረ ጀምሮ ደሞ እሱ እኔ ላይ ሰሚት ማረክ ከጀመርኩ ጀምሮ አሁን ባለፈው ወደ 4000 ካሬ ሜትር ቦታ ብለስ ቢሆን ነው በዚህ በኩል ህንጻ እየሰራን በዚህ በኩል አዳራሽ እያሰፋን በዚህ ፋይናንሻሊ ኢኮኖሚካሊ ብታይ በማንኛውም ነገር ብትል በጣም ብዙ ብለሲንጎች ወደ ቸርቻችን በጣም መጣዋል ኦርደር ስለሆነ ያባቶች ባርኮት ትክክለኛ ባርኮት ስለሆነ ፕሪንሲፕል ስለሆነ 1 plus 1 ስለሆነ 2 እንደምትለው እንደዚሁ ያባቶች ባርኮት በቤታችን ላይ በህይወታችን ላይ ይሄን እናገረው ስፒሪቹዋል ብቻ አይደለም የምድር አባቶቻችን ራሱ ቢያረጁ የፈለገ ነገር ቢሆኑ ያባቱን ባርኮት የመሰለ በራስ ላይ ይሾም ከሆነ ሰው ባርኮት የመሰለ ነገር በምድር ላይ የለም። ብዙ ጊዜ የምናወራው ስለ መርገም ነው። ተረግሜ ሊሆን ይችላል እኔ ልሳካልኝ ብሏል እንላለን እንጂ መርገሙን ትተነው ባርኮትን ሪስፔክት በእና በጣም بنቀበለው እንዴት ባርኮት ስራ እንዳለው ያየውበት መንፈሳዊ አባትና መንፈሳዊ ልጅነት ነውና ትልቅ ዋርካ ነው። ትልቅ እዛ ስር ገብተ አለመጠለል አትችልም አለመዳን አትችልም አለመባረክ አትችልም እና በዛው የኦርዲኔሽን ፕሮግራሙ ላይም እንደተናገርኩት እሱ በሚሰጠኝ አቅጣጫ ነው የሚሄደው ይሄም እንደዚህ አይነት የበሰሉ ነገሮች የሚመጡትም ከእንደዚህ ነው ጋሽ ቤተ አቃለሁ ለብዙ ሰዎች እንደዚህ አይነት አገልግሎት ይሰጣል ማለት ከቶሚም ጋር በነበረነ ቆይታ እሱም እንደዚህ አነሳ ነበር ሌሎችም እግዚአብሔር ሰዎች እንደዚህ አይነት እንደም የተጠቀሙት ነገር ትክክለኛ የሆነ ፍርአት ስለሆነ ማለት ነውና በዛ ጋጣም እየሰማንም ካለ ያውኛ አንተ ምንለው ከቅርበት አንጻር ነው ምን ያህል እንደምንወድ በዚህ ለመናገር ያክል ወደ ሴቶቹ መለስና ማነሳበት ምክንያት አለኝ ሰሞኑን አንድ ጥናት አነብ ነበር የዕብራውያንን መጽሐፍ በትምህርት ቤት ስንማር ያገኘውትና ብዙ ጊዜ ጻፊው ጳውሎስ ነው የሚለው ብዙ መላምቶች የነበረበት ነገር ነበርና ቅርብ ጊዜ አዲስ ይሄ ጥናት ተገኝቶ ሰዎች ይጻፉትን ያየው ነበርና አቂላና ፕርስቅላ ሊሆኑ ይችላሉ የሚል አነበብኩና ተደነቅኩኝ ማለት መጽሐፍ ቅዱስ ውስጥ ራሱ አንዱን የመጽሐፍ ቅዱስ ክፍል ለመጽሐፍ ያገኘች እድል ያላት እህት ማለት ነው እንግዲህ ይሄንን የሚያሳየን እና ይሄንን ስለምን ላይ ለህቶች ያለና አገልግሎት ምን ያህል ጥልቅ እንደሆነ ከማሰብ አንጻር ነው
ቅድም አንተ ክፍተቶች ቢኖራቸው ሊሰሩ ይችላሉ ሚል ነገር አንስተሃል። እኔ ሂሉ ጋር እንደ ክፍተት አለማነሳው ግን ላይክ የነበራትን ሌላ ጉዞ ራሱ ማለት በቢዝነስ በተለያየ በቤተሰባዊ ነገር ሁሉ እሱን እኮ ቀይረህ ነው አንተ አሁን በረጅም ቆይታ በቤተሰብ በትዳር ውስጥ ቆይታ መጋቢ ሆና እኛው ምናቃትን ድንቅ አገልጋይ እንድትሆን ሁሉ ያደረከው። እስቲ እሱን እንጫወት። ኢሊና ግርማ ዘለቀ በጣም የምትገርም ሴት ናት። በጣም የምትገርም ሴት ናት። በዚያ አጋጣሚ እግዚአብሔር ይባርክሽ ማለት ነው የምፈልገው። በጣም የተባረከች ማይንዷ የተባረከ ለሰው ያላት ልብ የተባረከ መጽሐፍ ቅዱስን የምታይበት አይዲያዋ የተባረከ እግዚአብሔርን የምትወድ የምትገርም ባለራይ ናት። እንዳልኩ አሁን እዛ ውስጥ ከተሾሙት አንዷን ራሱ ደንነት ቸርች ውስጥ ደንነት አስተማሪዋ እሷ ናት። ማሚ ነው የሚሏት እና እርግጠኝ ለማለት ሳይሆን በትክክል የእናትነት ልብ ያላት ሴት ናት። በብዙ አገልግሎት እኔንም ባላንስ እንዳረግ የምትረዳኝ ራይ እዚህ ጋር እንዲደርስ እሷ ባትኖር ይደርሳል ብዬ ያን ጊዜ አንዳንድ ሰዎችን የምታየው አሁን ያኔ ራሱ መሃናይም ሲፈጠር አንዳንድ ውዥንብሮች ወሬዎች ምናምን ይኖራሉ፣ ግን ያኔ አላገባዋትም ጸንታ ቆማ ባትደግፈኝ ኑሮ በዚያ ውስጥ ምን ሊፈጠር እንደሚችል ራሱ አላቅም። እና እግዚአብሔር ለዘላለም አጀንዳ ሲያይል ወንጀ መጀመሪያ የሚሰጥ ሰው ነው በጣም። እና ያቺ ሴት ናት እና እውነት ነው። አሁን ብዙ ስለ ራስ መናገር ስላልፈለኩ ነው እንጂ እኛ በጮኝነት ጊዜያችን ሳንቲም ስለሌለን አንድ ለሁለት ሻይ ይዘን መጽሐፍ ቅዱስ እንደምናጠ ነው። አንድ ቦታ ላይ የሰማሁት አለ ብታነሳው ደስ ይለኛል። ሂሉ ስትል የሰማሁት ልክ እንደ ቸርች አጀንዳ ሲዞ ያጽፈኝ ነበር። ወጭ ሻይ ቤት ወጭ ያጀንዳ ሲዘን ማጽፋት አንድ ሻይ እና ማን ይጠጣ ዛሬ ሻይ እንላለን። ያለው ይሄ ነው። ማን ይጠጣው ዛሬ ግዴ ለምን ቤት አሪፍ ሻይ ትጥጭም ካለች እሷ እኔ የጠጣ ቃል ታስተምራት አስተምራት አለው። እና ሻይ ቤት ምንም እንገናኝ የእግዚአብሔርን ቃል ነው ማስተምራት። በእግዚአብሔር ቃል ነው ያደገችው። የእግዚአብሔር ቃል መገለጧ ይገርማል። ቃል መጫወት ትወዳለች፣ ቃል ማውራት ትወዳለች። ስለዚህ በዚህ መልክ ከብዙ ነገር ብዙ ሳክሪፋይስ አድርጋለች። በእኔ ምክንያት በጣም ብዙ ሳክሪፋይስ አድርጋለች። ከቤተሰቧ ሳክሪፋይስ አድርጋለች። በወንድሞቿ በኩል የውጭ ድል ያው የሚባለው ያው ማይረባ አስተሳሰብ አንዳንድ አስተሳሰቦች ሚስቴ አርጌ እቴነሽ ግን ሚስቴ ብዬ ወደ ውጭ እንውጣ የሚል ያለቁ ፕሮሰሶች ማለት እምቢ ብላ ከቤት ወጥታ ወደ 8 ወር 9 ወር 4 በ4 የሆነች ቤት ውስጥ ሳሪሳ ካይ ራሱ ተከራይታ ኖራለች። በጣም የባለጸጋ ልጅ ናት። ገንዘብ ያላቸው ቤተሰቦቿ ገንዘብ ግን ከዛ ቤተሰብ ወጥታ ራሱ 8 ወር ለክርስቶስ እና አሁን ላየነው ነገር ራሱ ዋጋ የከፈለች ሴት ናት። እና በጣም የምትገርም ዝም ብሎ በቃል ብቻ ሳይሆን በኑሮም የተመሰከረላት ድንቅ ሴት ናት። ቅናት የሌለባት ኮምፒቲሽን የሌለባት አሁን እነዛ የተሾሙት ሴቶች ጋር እንደ እናት የምታሳድግ ውጡ የምትል እንጂ አቢዩዝድ የማታደርግ በጣም አሁን አንዱ ሴቶች ጋር የሚሰራው ነገር ውድድሩ፣ ቅናቱ፣ አንዳንድ ነገሮች የሚሰሩ እሱ በደንብ የተሰራና ለእራዩ የሆነ ሴት በእራዩ ምክንያትም ዋጋ ከፍላለች። በእራዩ ምክንያት ምግብ ቤት ራሱ ከፍታ እንዶም አንድ ማስተውሰውን ነገር ልንገር። ምግብ ቤት ከፍታ ሳሚን ፓስተር ሳሚ ወንጌል ላይ የሚሰራው አጥር ያለውን አቆታ ቆ እንደሆነ ሳሚዬን እሱ ተፍ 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 ትላለች እና በላ በዚ ይትንቆረቆረ ነው። ከዛ በኋላ ምን አለኝ ከዚህ ይሄ ላባ ወጣና እንደዚህ ያደረገና ይሄ ደም ነው ይሻለኝ እውነት ነው ይሄ ደም ነው አለኝ። እና በጣም ምግብ ቤቱ ከአለቀ በኋላ የምግብ ቤቱ ገንዘብ ተሰብስቦ ስፒከር ነው የምንከራየው እንደዚህ ላባርገ እና እንደዚህ በሳክሪፋይስ ቸርች ለማቆም ምግብ ቤት ሰርታ ምን ሰርታ ያቆመች ሴት ናትና ዛሬ አሁን ሰው ሴት አይሾምም እንዴት እንደዚህ ይሾማል? አስተያየት መስጠት በጣም ሲምፕል ነው። የሰዎችን ጀርባ አናቀም፣ የሰዎችን የመጡበትን መንገድ አናቀም። እንደዚህ አይነት ሰዎች ዲዘርቭ ያረጋቸዋል ቢሾሙ። እንደዚህ አይነት ሰዎች ዛሬ ምንም አይነት በእንደዚህ አባቶች ፊት ካባቢ ለብሱ ቢሾሙ ዲዘርቭ ያረጋ። እግዚአብሔር መንገድን ነው የሚያ መንገድን ይመዝናል፣ የመጣነበትን እግዚአብሔር ያያል። እና ፓወርፉል ናቸው። መድረክ ስትል በጣም ፓወርፉል ናት። ስታስተምር በጣም ቁጭ ብላ ስታወራ በጣም አይዲዋ የምታይበት መጽሐፍ ቅዱስ ቪዋ በጣም እና ሂሊና ግርማን እውነት ነው ተሰርታ ነው
ደክም ኢንቨስት ተደርጎባት ነው እዚህ ጋር ይደረሰችውና ይከተሰራባቸው እንደዚህ መሆን ይችላል ብሎ ይችላል። ዋው በጣም ደስ ይላል። እኔ ትንሽ እንደ ወደኋላ ላንሳለም ሜቢ ወይ ፈገግንልበታለም ባንልበትም ችግር የለውም ማለት ለምሳሌ በጮኝነት የነበራችሁበት ጉዞ መካከል አለ የሻዩን ስላነሳልኝ ነው እነንም ማሳውና በጣም ዳኙ በቃ ቃል ጸሎት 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 እና ጮኝነቱ መካከለም ቲያትር ቤት ራሱ አንድ ቀን በግድ ይደሃል የሆነ አደደበ ታካኝ ስሪታችን ነው እኮ ገብቷል ስሪታችንኛ እና በካለምን ዛሬ እንድስቲ እንደንጮኛ ዘና አንልም ፊልም ቤት እንግባበላ በጣም ጨቀጨቀችኝ ምክንያቱም ቃል ነው ጸሎት ነው መንፈስ ቅዱስ ነው እስቲ ዛሬ እንኳን እንደንጮኛ ግድ ይለ ማለት እንደንጮኛ እስቲ ፊልም ቤት ዘንግባ ፖፕኮርን እንደዚህ ያርግን እንዴ ያለ እኔ የሆነ እንትን ቤት ውስጥ መገባ መሰለኝ ድራፍት ቤት መገባ መሰለኝ ኧረ ማን ያለው ኧረ ሁሌት ነው ነገሩ መጨረስ እንዳይበለ ያንን ፊልም የጨረስኩ አላየሁትም ፊልሙን ምን የሆነ ነገር ውስጥ የገባው መሰለኝ በጣም አዎ ልክ ነህ እንደዚህ ነው በጣም በፍርሃት እና ሰው ሚልኛል በሚል መንፈስ ነው እዛ ፊልም ቤት ውስጥ የገባ ነውና አረባክ ግድ የለም እንግባ ብለኝ በጣም ተስተኛለኝ አስተኛለኝ እንደ ምክንያቱም አሁን ተለምዷል ነፃነቱ አለ ጳውሎስ ቅዱስ ቃሉ ላይ እንደተናገረው እኛስ እንደነ ይዘን አንሄድም እንዳለው አሁን በነፃነት ጮኛሞች ፊልም ያሉ ቲያትር ያሉ ምናምንና የኢንስታነሳልኝ ሙሉ እንግሊኛ ጋሽዋን ግዞሉ ላይ መስለኛል ሽማግሌ ከነበረበት ከባለቤቱ ጋር ቲያትር ሲያዩ ስላዩዋቸው ከሽምግልና የወረዱበትን ጊዜ እናስታውሳለን። ዛሬ ግን ያው ነፃነቱ አለ ያጃስተንተና ያኔ የነበረውን ነገር ከማይት አንጻር ነው። ስለ ጮኝነት ካነሳን የትዳር ክትባትን ሳናነሳ መሄድ ማለፍ አንችልም። ምክንያቱም በተለይ አንድ ሰሞን በጣም መነጋገሪያ ነበር እንደ አዲስ አድማስ የአይነት ጋዜጦች ጽፈውለታል በየሚዲያውም ላይ ትዳር ማስመልክቶ ኢቢኤስ ላይ ቴሌቪዥን በጣም ብዙ መነጋገሪያ ሐሳቡ ይቀርብ የነበረበት ነገር አለና እዛ ላይ ሳይግባቡ ቤት መስራትና ሳያገቡ መግባባት ያን ተቃላቶች ናቸው። እጮኛሞች ከመግባታቸው በፊት ሊያረጉት ስለሚገባ ነገርና ስለሱ መጻፍ ትንሽ እንድታነሳልኝ። ያው ጻድቅ መሰረቱ ከተበላሸ ምንም ማድረግ አይችልም እንደሚለው የጋብቻ ትልቁ መሰረት እጮኝነት ነው። ፕሪ ማለት የትዳር ክትባት ከሚለው ከርሱ ስንጀምር መጽሐፉ ፎከስ የሚያደርገውና የሚያነጣጥረው ከመጋባታችን በፊት ምን መስራት አለብን ትዳራችንን ብዙ አብዩዝ ያደርጋል ባይዘው እሱ መጽሐፍ ላይ ለስለስ ባለ ትንሽ አነስ ባለ መልክ ቢሆን ጥናት አድርጌበታለሁ። በዞርኩባቸው ሳውዝ አፍሪካ፣ ካናዳ፣ ዩሮፕ አክቹዋሊ ዛን ጊዜ አሜሪካ ልኩም ነበርና ያኔ እነዚህን አይጃረው እና ብዙ ሰዎች ውጭ ሀገር ልታገለግላቸው ስትሄድ ትዳር ፈርሶ ነው የምታገኘው ተለያይተው ነው የምታገኘው ምንድን ወደሚለው ሁሉንም ስጠይቅ 95% ያገኘሁት አንተዋወቀም ነበር። ለፕሮሰስ ነው የመጣ ነው። ዋው እጮኝነታችን አላውቀውም። ለሰርጉ 10 ቀን ሲቀረው ኢትዮጵያ ገባው የሚዜ ልብስ ገዛን ስቲም ገባን ተጋባል። ከዛ መጣው አመጣውት እዚህ ሲመጣ አውሬ ሆነብኝ። ማላቆ ማንነቱ ተገለጠ። አልተግባባንም። ሳንግባባን የገባ ነው። ሳንግባባን ሶፋ ያስገባ ነው። ሳንግባባን ነው ልጆቹ ቤት ውስጥ የገቡት የመጡት የሚሉ ማአት ታሪኮች። ስለዚህ የቤት የትዳር ለካ ትልቁ እንትኑ ያለው መጽሐፍ ቅዱስም እንደሚለው መሰረቱ ላይ እጮኝነት ላይ ነው። ስለዚህ በጣም መስራት አለበት ቤተክርስቲያን በጣም መስራት አለበት። እምታጋባው በአቦልድ መንፈስ ቅዱስ አንድ አምላክ ስም እከሌልና ከሌን ዛሬ አጋብቻለሁ ከማላቷ በፊት ስታጋባ አግባብታለች ወይ ስራውን ሰርታለች ወይ እጮኝነት ትምህርት በትክክል አስተምራለች ወይ መግባባታቸውን ታቃለች ወይ የሚለው ዛሬ እኮ ቤተክርስቲያን አሁንም አንድ ትልቁ ችግር መታደስ ካለበት አንዱ ይሄ ነው። ዶምቢ ዶሎ ሚስት ያለው ሰውዬ አዲስ አበባ 7 አመት ተቀምጦ እንደገና ቤተክርስቲያን ታጋባዋለች ሳይታወቅ። ስለዚህ እንደ አይነት ኩልነቶች ያሉበት የትዳር ሜሶች የተፈጠሩት እዚህ ይሄ ስራ አልተሰራ ነው በሚል በቅርቡም የትዳር መዳኒት የሚል ከተከተባ በኋላ ደግሞ መዳኒት የሚል አመጣለው መጻፍ እንትን እንላል የተጻፈ ነው እንጽፋለን። ጮኝነታችን ላይ ዋጋንስጥ የሚል ሐሳብ ያለው መጻፍ ነውና እውነት ነው ብለው ብዙ ሰዎች እንደውም አንዳንድ ሰዎች የትዳር አስተማሪዎች
ዋና ማስተማሪያቸው አማካሪዎች የትዳር የሚያማክሩበት ትልቅ ግብአት ያገኙበት ቆንጆ መጽሐፍ ነው። ያዛ መካከለ ነው በተለይ ያነሳውል በመክንያት ነው። በአንድ ጣሪያ ስር ከማደር በፊት በአንድ አመለካከት ስር ማደር የሚል ነገር ታነሳለህና ከበተለይ ብዙ ትዳሮች ጋር የሚፈጠሩ የተለያዩ ክፍተቶች ሊኖሩ ይችላሉና እኔ ዋናው ያመለካከት ነው ብዬ አስባለሁ። ምክንያቱም ለምሳሌ አንተ ከሂሉ ጋር ስትጋቡ ቀድሞ እሷ በቢዝነስ በተለያየ ነገር ነበረች፣ አንተ ደግሞ በፉል ታይም አገልግሎት በጮኝነት ውስጥ በመሰራራትና እሷም ሁሉ ነገር ትታ አይ በቃ የመጋቢ ይሄ የቤተ ክርስቲያን የጥሪው አገልግሎት ሁላ ተቀላቅላችሁ ነው ከዛ ትዳሩ ከዛ እዚህ ጋር የመደረስ ነገር። ሁለት ልጆች አፍርታችሁ በደም ደስ የሚል ቤተሰብ እየመራችሁ ቤተ ክርስቲያንንም እየመራችሁ ያላችሁትና ትልቁ ነገር አመለካከት ነው ብያስባለሁ። አብሮ ባለ ትዳርን የሚያስጉዘውና እሱ ላይ ሐሳብ እንድትሰጥ ፈልጌ ነው። አዎ ቤት የቱ ነው ነው ዋናው ትልቁ ነገር። እዛ መጽሐፉ ላይም ፎከስ ቤት የቱ ነው፣ ቤቱ የትኛው ቤቱ? ይሄ በግንብ በቡልኬት በሲሚንቶ በብረት የሚሰራው ነው ቤቱ ወይስ ቤቱ እኛ ውስጥ ያለው መግባባት ነው ቤቱ? አሁን እኮ ብዙ ሰዎች ቤት ብለው የሰሩት ትልቅ የ 200 ሺህ ብር ሶፋ ነው። ቤት ብለው የሰሩት ትልቅ 60 ኢንች ቴሌቪዥን ነው። ቤት ብለው የሰሩት በጣም የ 100 ሺህ ብር ምንጣፍ ነው። ገዛ ግን ቤቱ ያ ነው ስላሉ ቤቱን ግን የነሱን ተግባቦት ስላልሰሩት የሚገርም ሳሎን ቤት አንድ ቀን በፍቅር ተቀምጠው ተግባብተው ተነጋግረውበት አያቁም ሳሎን ቤቱም ማለት ነው። ስለዚህ ቤት መጽሐፍ ቅዱስ ስለዚህ ነው በጣም ትልቅ ጮማ ከሚቆረጥበት ቤት ይልቅ በሰላም ቆሎ የሚበላበት ይበልጣል የሚለው የቤትን ቫልዩ ነው የሚያሳይ እዛ ጋር። ስለዚህ ቤት በጥበብ ይሰራል ሲል መጽሐፍ ቅዱስ የትኛውን ቤት ነው በጥበብ የምንሰራው? በሲሚንቶና በቡልኬት ነው በጥበብ የምንሰራው? እኛ ነን ያለን። ስለዚህ በአንድ ጣራ ስር ከማደራችን በፊት በአንድ አመለካከት ጋብቻ ውህደት ነው። የምን ውህደት ነው? መጀመሪያ ሴክሹዋል ውህደት ሊሆን ይችላል እስከ ተጋባን በኋላ። ሁለተኛ የዓላማ ውህደት ነው። አሁን የአመለካከት ውህደት ነው፣ ያስተሳሰብ ውህደት ነው። አትሊስት በዛ ነገር አንድ መሆን ባትችል የሷን ማክበር ያንተን ማክበር። ባሌ ሰዓሊ ብላ ካሰበች ሰዓሊነቱን ማክበርና ለሰዓሊነቱ እውቅና ሰጣ ለሱ ሰፖርት ረዳት መሆን። ባሌ አገልጋይ ነው ካለች አገልጋይነቱን ተቀብላ ለሱ አትሊስት እሱ ውስጥ ባገባ እንኳን የሱን ማክበር። እሷም ነጋዴ ናት ሚስቴ ካለ ነጋዴነቷን ማክበር ሰፖርት ማድረግ። በዚህ መግባባት ውስጥ ካልገቡ ድረስ ያ ቤት ቤት መሆኑ ያቆም። የፈለገ የስምንት መቶ ሺህ ብር የአንድ ሚሊዮን ብር ሶፋ ቢገባበት ሰላም የለው። ስለዚህ ለየቱ ቫሊዩ እንስጥ ነው? ለየቱ ዋጋ እንስጥ? ለቡልኬቱና ለስሚንቶ ለተሰራው በጣራ በመነበረድ ለተሰራው ዋጋ እንስጥ ወይስ ለእኛ ዋጋ እንስጥ? ይሄን እንስራ ወይስ ያንን? ይሄን ከሰራ ነው ምንም ውስጥ እንኖር እንኖራለን። ደሳሳ ጎጆ ውስጥም ብንኖር እንኖራለን። ሞር ደግሞ ያኛው ደግሞ በበረከት ምናምን ነው በበረከት ስለሆነ ያኛው ደግሞ ሲመጣ መልካም ይሆንልናል። ሰሞኑን አንድ ሁለት ጊዜ ቤተክርስቲያን ስመጣ ጋሻይሉን ያያዩዋቸው ነበር። አንተ ቤተክርስቲያን ወላጅ አባትህን ማለት ነው በፊት ካሳንቺሱ ጸሎት አካይ ቤትን በቅስንል ጋሻይሉ ብለን ነበር ቤት መንገበው በፍራት ባክብሮትና። እንዴት ነው አሁን አንተ ቤተክርስቲያን ነው ማለት? እግዚአብሔር ይባረክ። በጣም ትልቅ በረከት ከመለው አንዱ በረከት ይሄ ነው። ያው አባቴ አቶ ኃይሉ ወልደ ሰማያት በደርግ ሚኒስትር ነበር፣ የግብርና ሚኒስትር ነበር። በእውቀትም በምንም በነበረውን ፖዚሽን ትልቅ ሰው ስለነበረ እንደገና ደግሞ በጣም ኦርቶዶክስ ውስጥ በጣም ትልቅ የማርያምን ድግስ የሚደግስ በጣም ብዙ ሰው የሚያበላ ሰው ነበርና ጌታ ግን ያው የኛ ህይወት መለወጥ እሱን ለወጠው። ጌታን እኛ ቸርች ተቀበለ፣ ደቀ መዝሙር ተማረ፣ ዛሬ ቸርች ዋና አገልጋይ ዋና ሰው ነውና ጌታ እዛው እኛን ያጠመቅ ነው በሚገርም ሁኔታ። ስለዚህ ትልቅ ድል ነው የሰጠን ጌታ። ዛሬ ጌታን ተቀብሎ ያገለገለ ቤተክርስቲያን የማይሰስ በቃ ፓስተር ብሎ ጸልይልኝ ሲለኝ ተንበርክኮ ጸሎት ይወዳል ከደሞ ጸልይልኝ የሚል ሶፋ ላይ ተቀምጦ ሳይሆን ተንበርክኮ ስለሆነ በዛ ቁመቱ በዛው ፍረቱ ሲንበረከክ በቃ በጣም እንትን የሚል ነውና በጣም
ደስ የሚል ነው። እግዚአብሔር ትልቅ በረከት ነው። አሜን። እግዚአብሔር ምለ እንዲ ትልቅ ደስ የሚል ነገር ነው። ወላጅ አባቴን እግዚአብሔር ሳልፎ ሰጥቶ ከባንተ ሰር ደሙ ያገለገለ መጣ መገልገልና በጣም ደስ ይላል። በጣም እግዚአብሔር ይባርክ። እግዚአብሔር እርቱናል። ክብር ለእግዚአብሔር ይሁን። አሜን። ኢሞሽናል እንዳናረግ ወደ ዋናው ጣቢያ ተላለ። የግንባታ እንቅስቃሴው ሪያየው ነበርና በተለይ ምለ ከማጠር ያለፈ መሆኑ አስደስቶኛል። ምክንያቱም አሁን እግዚአብሔር ጊዜ አምጥቶልናል። እንደ አባቶቻችን ዘመን አይደለም። መንግስትም የሚያመቻቸዋል ለሁሉም ሃይማኖት እንደሚያደርገው ለወንጌላውያንም ያደረገ ያለውን ቅስቀሳ ያለ ያንን ግን ተጠቅሞ ደግሞ ከማጠር ባለፈ መልኩ እናንተ ጋር ደግሞ ያለው የእንቅስቀሳ የግንባታውን ቅስቀሳ በጣም ደስ ይላል። አሁን ለምሳሌ ያየሁት አለ ዛ ተለጥፎ አንድ ኮለን 25000 ይላል እና ሰዎች አንድ ኮለን እየሰሩ ይሄዳሉ። ይሄ ቤተክርስቲያንም ጫና ላይ እንዳትወድቅ አንተም ጫና ውስጥ እንዳትገባ ደሞ ቤተክርስቲያን የምትሰራው ያው በጋራ ከመሆን አንጻርና ስለሱ ትንሽ እንድታጫው ተብየን። አዎ እግዚአብሔር ይባረክ። በመጀመሪያ ስለተሰጠን መሬት እግዚአብሔርን እጅግ አድርጌ አመሰግናለሁ። ያው እኛ አንዱ ትልቅ በጣም ቻሌንጃችን የነበረው የቤት ክራይ ነው። የቤት ክራይ በማጣት ቼክ ሁሉ ተመቶብን ያቃል። መክፈል ካቃታችሁ ታዲያ እናንተ ለምን ክርስቶስን ታመልካላችሁ ተብለን ሁሉ እናቃለን። ክርስቶስን የክርስቶስን አምልኮ ከገንዘብ ጋር በማገናኘት ማለት ነው። ሳክሪፋይሱን ዋጋ መክፈሉን እምናልፍባቸው መንገዶች ካለ መረዳት በጣም መክፈል ማትችል ቸርች ለምን ታዲያ ቸርቹን አትቆማለች የሚል አመለካከትም የነበረ በጣም ብዙ ሰፈር አርገናል። ያንኑ ሁሉ ያየ እግዚአብሔር አስፓልት ዳር የሆነ ወደ 4000 ኦልሞስት 4000 ካሬ ሜትር ቦታ ሰጥቶን ይሄን እግዚአብሔር በጁ በጣቱ ማለት ነው በራሱ ምንም የሌለበት ያ ቦታ በትንሹ በሊዝ ዋጋ በመነሻ የሊዝ ዋጋ ሲተመን 208 ሚሊዮን ብር ነው። 208 ሚሊዮን ብር ግን የተከፈለበትን የሚያወጣውን ያንን ዋጋ ለዛ መሬት ያለን ሪሲት ግን ቸርች ውስጥ ያለው ሪሲት ግን 4500 የካርታ ብቻ ነው። ይሄ በእግዚአብሔርና በእግዚአብሔር ብቻ የሆነ ነውና እግዚአብሔር ክብሩን ይውሰድ። እንደዚህ አይነት ቦታዎች እግዚአብሔር አሳልፎ ሲሰጠን ደግሞ እንድንሰራበት ነው እንድናጥረውና እንዳልከው እንድንቀመስ ሳይሆን እንድንሰራበት ስለሆነ ቀጥታ በዚህ በጎን በኩል ጊዜው ያዳራሽን 12 ፎቅ ምንሰራበትን ህንጻ ወደዚህ ያስቀመጥነው መሬት አርገን ጊዜው ያዳራሹን ሰርተን በዚህኛው በኩል ደግሞ 2000 ሰው የሚይዝ አዳራሽና ግራውንድ ፕላስ 2 የሆነ ቢሮ በዚህ በኩል እየገነባን ያለነው። ኦሬዲ አሁን ኮለን እያቆመን ያው ቀድም እንዳልከው አንድ ኮለን 25000 ብር ለአንድ ሰው ማቆም የሚችል ሰው ከስሩ ደግሞ ስሙ ይጻፍና ለዛ ሰው ይጸለይለታል እንትም ነው ማስታወሻም ነው። ስለዚህ አንድ ኮለን 25000 ብር ብለን ያንን ፕሮጀክት አሁን ኦልሞስት ያ ነገር ያለቀ ነው። አሁን ቀጥሎ ደግሞ አንድ ካሬ ብለን ነው የምንጀምረው። አንድ ካሬ የሚያወጣውን ግንብ ወደ ብሎኬት ድርደራ ስለምን መጣ ስላፍ የሞላን ስለሆነ ያንን ያደረግን አንድ ካሬ ደግሞ ብለን ደግሞ አሁን እንጀምራለን። ስለዚህ ያ በጣም እግዚአብሔር ረድቶን እግዚአብሔር አግዞን ያው ቀድም እንዳልኩ ሁልጊዜ ቤተክርስቲያን ውስጥ ልብ ያላቸውን ሰዎች ከሰራ ያ ልብ የሚያመጣው ገንዘብ የለም። ስለዚህ ትውልዳችን በመሰራቱ ምክንያት ከውጭም ደግሞ የተባረኩ ሰዎች ቀናዊ የሆኑ ዛሬም ቤተክርስቲያንን በቤተክርስቲያንነቷ የሚያዩ በቤተክርስቲያንነት መመልከት የሚችሉ በጣም ብዙ ሰዎች አሉ። በዚህ አጋጣሚ በውጭ ሀገር በካናዳ በአሜሪካ በሳውዝ አፍሪካ በጣም የእግዚአብሔር ቤት ሲባል ከአጓጉል ትችት ወጥተው የሰጣቸውን የሚያውቁ እግዚአብሔር እጃቸው ላይ ያስቀመጣቸውን ሪሶርስ ማን እንደሰጣቸው የሚያውቁ ለምን እንደተሰጣቸውም የሚያውቁ እጃቸው ላይ ያለው ገንዘብ የማን እንደሆነ የሚያቁ ሰዎች በጣም አሁንም ቤተክርስቲያንን ሰፖርት እያደረጉ እየደገፉ አሁን ኦልሞስት ወደ ጥሩ ቦታ ጥሩ ፖዚሽን ላይ ደርሰናል። በቅርብ እናጠናቀቃለን ብለን እናምናለን። እዚህ ጋር ነው ያለውና በጣም እግዚአብሔር ረድቶናል አግዞናል። በጣም ሰሞኑን እኛም ስንመላለስ ያየነው ነበርና 25000 ማለት ዝም ብሎ እንዲሁ በመደበኛው ወደ $200 ወይ እንደዛ አከባቢ የሚፈጅ ነውና ምናልባት ይሄንን የሚከታተሉ ሰዎች ካሉ ቤተክርስቲያን ያንድ ሰው ሸክም አይደለችም የውላችንናት እና እኛም ደግሞ ያየ ነው የተጠቀምንበት ስለሆነ መካፈል የሚችሉበት እድልም እንዳለ ከማሳት አንጻር ነው። አንድ ወቅት ላይ በወንጌል ያላመኑ ሰዎች ሁሉ የሚቀበሉት አንድ ቪዲዮ ነበር ቫይራል የሆነበት። ኦኬ ቢሮ ውስጥ እየዘመርክ ዘማሪዎች ሁሉ በጣም ተነክተህ የነበረበትና
በጣም ብዙ ሰዎች በወንጌል ካመነው ሰው ውጭ ያለ ሰው ሁሉ እየተቀባበለ ሼር ያደረገው ነበር፣ ኮሜንት ያደረግ ነበር። ያንን ሙመንት እስቲ አስታውሰኝ። ምን ነበር እንደዛ በዛ ነገር ውስጥ ተገብቶ ይኮን እንደዛ በመንፈስ ተሆንበት የነበረው ነገር ይመስለኛል። ከቀጥታ ስርጭትም ላይ ተቋርጦ ይመስለኛል። ስለሱ አሰለ በመሰረቱ እኔ አምልኮ ወዳለሁ፣ በጣም አመልካለሁ እግዚአብሔርን። በጣም በመነካት አመልከዋለሁ፣ ክብሬን ጥዬ በመለቀቅ አመልከዋለሁ። እንደ አምላክነቱ ልክ ክብር ሰጠሁት ባለልም በገባኝ ልክ ግን እግዚአብሔርን አመልከዋለሁ። ያ ደግሞ በመሆኑ አምላኬ ትውልድ ደግሞ ቸርቻችን ውስጥ ተፈጥሯል። እንዳልኩ ቅድም ህልውናው ከባድ ነው። እግዚአብሔር እኛ ቸርች የሚያመጣው ህልውና መንፈሱ ጥሩ ነው። በጣም እግዚአብሔር ይመጣልና ያ ቪዲዮ እየተቀረጸን እያለ ህልውናው መጣና በህልውናው ውስጥ የተነካንበት ቪዲዮ መቀረጻችን ሁሉ እስከማናቅ ድረስ ኪቦርድ ተጫዋቹም ያለቅሳል፣ ዘማሪውም ያለቅሳል፣ እኔም አለቅሳለሁ፣ ካሜራማኑ ሁሉ ያለቅስ ነበር ውድቆ። እና አንድ ሰው አንድ ቦታ ላይ እንደውም ፖዙን አይተው ከሆነ ካልተቆረጠ ካሜራማኑ ሁሉ የማይሆን የሆነ ቦታ ላይ ሆኖ ካሜራው ባይዘዌ ቅድም የሆነ ሰው ከዚህ ከኢንተርቪው ፊት እያገኘኝ እንዲህ ካሜራማን እንደዚህ ያመልካል እንዲህ እያለኝ ነበር። እና ቸርች ውስጥ ያሉ ካሜራማኖች ራሱ እያለቀሱ የሚያመልኩበት አትሞስፌር ነው ቸርቻችን ውስጥ ያለው። በጣም የተለቀቀ መንፈስ ነው እና ያለው ያ ነው ያ ህልውና ያመጣው ውጤት ነው። እና ቪዲዮ እዛ ላይ የሚታየው ያ ነው። ከባድ መነካት ነበር የነበረው እና ያ ነው የነበረው። የቀጥታ ስርጭት ማገልገል ጀምረሃል። ፌስቡክ ላይ ተገባለህ፣ በተለያየ ቦታ ላይ ቀጥታ ስርጭት። ይህንን የማነሳለህ ሚዲያ አሁን በጣም ብዙ የምንተችበት ብዙ የምንባልበት ነገር ነው። ያው እኛም አሁን ስላለንበት ሳንና ዳስሰው ባናልፍ አላስቸገረህም? ቀጥታ ስርጭት ብዙ ቻሌንጅም ስላለው ሁለተኛ እንዴት ነው የምትመለከተው የሚዲያ እንቅስቃሴ አሁን ብዙ ነገሮች ስላሉ? እንግዲህ ምንድን ነው የቀጥታ ስርጭት፣ ያው እኔ ቢሮ ውስጡኜ የእግዚአብሔርን ቃል አካፍላለሁ፣ ዘማሪ ከጎኔ ሆኖ ያመልካል፣ እኔም አመልካለሁ። ያ በጣም በውጭ ሀገር በጣም ይሄ ነገር ይታይበታል ብለህ በማታስበው ሁሉ አንድ አሁን ሀገሩን መጥቀስ ባልፈልግም አንድ ሀገር ለሆነ ነገር እጄ እዛ ይታያሉ ብዬ የማላስብበት ቦታ ላይ የሚገባ ፕሮዳክሽን ሆኗል። ያ እና በጣም በጣም ብዙ የሸፈነ በቃ የማታስበው ቦታ ላይ አሁን የማታስበው ቦታ ላይ ከላይ ጀምሮ እስከ ታች ድረስ የማታስበው ቦታ ላይ የሚገባ ነው። ሁሉም የሚያዩት ነው ኢትዮጵያ ውስጥ። እና ስለዚህ እስላሙም ሙስሊሙም ኦርቶዶክሱም የሚያምነው የሚያየው ሆኗል። እና መንገድ ላይ ታየዋለ ክራ ስለው ኦርቶዶክሶች ናቸው እናያለን እንደዚህ ነው ሲሉ ታያቸዋል። የማጠብቀው ቦታ ላይ እንደውም እንደዚህ ለካ እንደዚህ ነው ለካ የሚታይ የትም ቦታ ለካ የሚታይ መታየት የሚችል ነገር ነው ብለን እስከምናስብ ድረስ ማለት ነው። ይሄንን ሚዲያ ለቤተ ክርስቲያን በዚህ ዘመን አንዱ ሰጣት ብዬ የማስበው አንዱ ትልቅ ፕሪቪሌጅ አንዱ ትልቅ እድል እግዚአብሔር የሰጠን ትልቅ እድል አንድ ቦታ ቁጭ ብለን ብዙ ቦታ የምንደርስበት 100 ሰው እያገለገልን 100 ሚሊዮን ጋር የምንደርስበት ትልቅ እድል የሰጠን ሚዲያ። ይህን ሚዲያ ደግሞ በአግባቡ መጠቀም አለብን። አሁን ሚዲያው አቢዩዝድ ሆኗል፣ በጣም ተበላሽቷል። ወንጌል ከሚሰራበት ይልቅ ወንጌል የሚበላሽበት ሆኗል። የክርስቶስ መልክ ከሚሳልበት ይልቅ የክርስቶስ መልክ የሚበላሽበት ሆኗል። ይህም ደግሞ የተፈጠረው ማለት እነዚህ እንደዚህ አሁን ሚዲያውን የያዙ ሰዎች ቆም ብለው ማስተዋል ያለባቸው ሲዝን ይመስለኛል። አንዳንድ ጊዜ እኛ አስተካካይ ነን የሚል መንፈስ ያለውን እንትን እመለከታለሁ። እኔ የኢትዮጵያ ቤተ ክርስቲያን በዩቲዩበሮች በቲክቶከሮች ትስተካከላለች የሚልም አስተካካዩ ስላልሆኑ አንድ ነገር የሚስተካከለው በትክክለኛ አስተካካይ ነው። ጸጉር የሚስተካከለው በጸጉር ቤት አስተካካይ ነው እንጂ መኪና የሚስተካከለው በጋራጅ ነው እንጂ መኪናዬ ሲበላሽብኝ ቀጥታ ዳቦ ቤት ይዤ ብሄደው ዳቦ ቤት አያስተካክለው፣ ወይም ደግሞ ሌላ የፋብሪካ ማሽነሪ የሚሰራ አስተካካይ አያስተካክለው። ጸጉሬ የሚስተካከለው በጸጉር ቤት ነው። እንደዚሁም ሁሉ በደንብ ሚዲያውን ለምንድን ነው የምንጠቀመው ብለን ትክክለኛ አስተካካዮች ሊያስተካክሉን የሚችሉ ሰዎች እየሰጠን፣ እኛ ግን ትክክለኛ ወንጌልን ብንሰራበት ዛሬ ኢሜጃችን የተበላሸው በምታየው አሁን ምንም ከስሩ ነው 50 ሰው የሰማውን ጥቂቱ የሰማውን የተበላሸ የቤተ ክርስቲያን ቅርጽ ሊሆን ይችላል፣
ወደ ሚሊዮኖች ማውጣት ነው። ብልሽቱን ወደ ሚሊዮኖች ማውጣት፣ ድብድቡን ወደ ሚሊዮኖች ማውጣት። እውነት ነው ደግሞ ቤተክርስቲያን ንጽህት ፍጹም ልትሆን አትችልም። ገና የነጻች ገና ዚያ አብያተ ሰባቱን ቤተክርስቲያና በመተመለከተበት ጊዜ ነቀፋዋን ነግሮ ብርታቷን ደግሞ ይነግራታል። እርምት አወሳሰዳችን እርምት በማይወሰድበት መልክ እየወሰድን ስለሆነ ከመስራት ይልቅ ያበላሸን ነው። የቱ ነው በዩቲዩብ በዩቲዩበሮች የተስተካከለ? እንደውም ሰው ልከኛ ነው ይሆን ስድብ የስድብ ቦታ ነው ይሆን? ስለዚህ እኛንም እናስተካክለው ይሄን የሚለው መንፈስ ትተን በቀናነት የምንሰራውን ብቻ እየሰራን ብንቀጥል በጣም ትክክል ይሆናል ብየንም ማምነውና ሚዲያውን በትክክል መጠቀም አለብን። ከሚዲያ አንጻር ሪስፖንሲቢሊቲ ሊሰማን ይገባል። ከግል ጥቅማችን ወጥተን ከግል ከመናካብተው ገንዘብ ምናምን ወጥተን ግን ትክክለኛ አካሉን ያንጻል ወይ ወደሚል ብንመጣ ግን ሚዲያው ትልቅ ፕሪቪሌጃችን ትልቅ እድላችን ነበር የሚል እምነት አለ። እንግዲህ ጠቃሚ ናቸው ብለን እናስባቸውን ሐሳቦች ካንተ ህይወትም ካገልግሎት ልምድም ተነስተን እስካሁን እየተጫወትን ነበር። ቀጣይ ከተፈቀደልኝ ደግሞ ሁሉም ባለችበት ደግሞ እንደገና ሌላ እድል በሌላ ጊዜ ይዘን ደግሞ እንጫወታለን በየተስፋ አረጋለሁ። ነገ መንገደኛ ነህ፣ ወደ ደቡብ አፍሪካ ትጓዛለህ። በዛ አገልግሎት ቆይታ ይኖርሃል። በቀጣይ መልካም ቆይታ እንዲሆን እየተመኘን በመጨረሻ ምትለን ነገር ካለ በለንና እንግዲህ ቴንክ ዩ አብይ፣ አንተ የተባረክ ሰው ነህ። እዚህ ጋር አንተን ማየቴ ቴንክ ዩ ደስ ብሎኛል። በዚህ አይነት ነገር በጣም ትጉ ቅን ከሁሉ ጋር መቆም የምትፈልግ ሰው እንደሆን አቃለው ከድሮ ጀምሮ ስለምንተዋወቅ ማለት ነው። ሁሉ የእግዚአብሔር ሥራ ባለበት ቦታ ላይ አብያል እና ደስ ይለኛል። በርታ። ያየሁት ነገር ደግሞ ኤክሰለንሲው ስቱዲዮ ኢንተርቪው አደረገ ብስለት በጣም ደስ ብሎኛል። የተለመዱ አይነት አካሄዶችን ስለማትሄድ ታናግራለ ሰውና መንፈሱም አለ። ደስ ብሎኛል። እግዚአብሔር ይባረክ። ከዛ ውጪ ደግሞ የተሾሙት በአሁን ለጠራቸው መንፈስ ቅዱስ ለጠራቸው ስራ የለየናቸው አገልጋዮች ፓስተሮችን፣ በቤተክርስቲያናችን አጠራር ጀነራሎችን በጣም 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 ይሄን ሁሉ ጸንተው ቆመው ቤተክርስቲያን ያንድ ሰው የሥራ ውጤት ሳትሆን የአካል ውስጥ ያለ የብልት ሁሉ ፋንክሽን ማድረግ ውጤት ስለሆነች አሁን የተሾሙትን ተሿሚዎች በጣም ማመስገን ፈልጋለሁ። ቤተክርስቲያን እናንተ በምትሰሩ ስራ እዚህ ጋር ደርሳለች። አሁንም በርቱ፣ ተባረኩ ብዬ ፓስተሮችን፣ ወንጌላዊን፣ ነቢይትን በጣም ማመስገን ፈልጋለሁ። አብሮ ሰራተኞችን በጣም ወዳችኋለሁ ማለት ፈልጋለሁ። ከዛ በውጪ ደግሞ ባለቤቴን ሂሊና ግርማን፣ ሚራክል ዳኛቸውን፣ እስራኤል ዳኛቸውን እግዚአብሔር ይባርካችሁ ማለት ፈልጋለሁ። ወዳችኋለሁ። ኢሊና እየተባረኪ በጣም ትልቅ ሴት ነሽ አንቺ ማለት ፈልጋለሁ። እናንተንም ቴንክ ዩ ስለነበረን ጊዜ ሁሉ ጌታ ክብሩን ይውሰድ። ቴንክ ዩ አብይ፣ በጣም አመሰግናለሁ። ተባረክልኝ። ስትከታተሉ የቆያችሁት ኪያሾው ነው። በመግቢያ ላይ እንደነገርኳችሁ ኪያሾው ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፋል። ኤክሌሲያ ሚዲያን ሰብስክራይብ እና በተለይ የደውል ጫኑ። ደግሞ ኪያሾውና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶችን ሲጫኑ ቶሎ እንዲደርሷችሁ ማድረግ ትችላላችሁ። ኤክሌሲያ ሚዲያንና ኤክሌሲያ ማህበርን ማገዝ መደገፍ ከፈለጋችሁ እስክሪኑ ያለው አድራሻ አለ። በዛ አብራችሁ ልትቆሙ ትችላላችሁ። አብራችሁ ስለቆያችሁ እናመሰግናለን። በቀጣይ ከሌላ አቅራቢ አብራችሁ ቆያለሁ። አቢታደለ ያለ መልካም